ደሃበሻን ታቆታላችሁ? አንተ ታቆማ? ደሃበሻ ዩቲዩብ ቻናል ነው? ደሃበሻ.com አለው። ከዛ ኢንስታግራም ላይም ቲሸር ላይም አለ። ከዛ እሱ አናገረኝ እኔ አግዝሻለሁ ምናምን አለኝ። ይቅርታ አንዴ ምንድነው ደሃበሻ? ደሃበሻ አይደለም። ደሃበሻ ምንድነው? ደሃበሻ ደሃበሻ መሰለኝ። ደሃ አይደለም። አይገስ ደሃ መሰለኝ ግን። ደሃበሻ ነው። አይ ቲንክ ግን ምን ደሃበሻ ነው ግን ደሃበሻ መሰለኝ ትርጉሙ። አታወሳስ ምን እዛ ብሏታል ማለት ነው። አየቀኔውን ፈጥቷል። And, hulet. Wait, give me 5 seconds. Yes. What the fuck? Lemzim to 5 seconds to give me lemzim to. Sample yarek felik wa mosul ane garu. The audio engineer. What rachu undit gabu? Generator room taftual. Mabrat hai lim tinnish. Tawabron al zari. Apparently the TV is off. አዎ ገና እሱን እኛ እስከዛው ድረስ እናውራ። ዛሬ እንግዲህ ገስት ይዘን መጥተናል። ትዊተር ማህበረሰብ ደግሞ ወክላ መጥታለች። ማይኩን ወደ ራስሽ ጠጋ። እንደዚህ አይ እንትኑ እንደዚህ እንቀሳቀሳል። አይ ወደ ጎን ወደ ጎን እንደዚህ ወደ ጎን። አዎ በቃ መጨረሻው ነው። አይርቅባትም ግን ራቀብሽ። እስቲ አስተካክለው ዳግ ጠጋ አድርግላት። አሁን ምናሳ ስትሰማው አንተ መጀመሪያ በማይኩ አሁን ይሰማል። እና የዛሬ ትንሽ ሄክቲክ ነበር አጀማመራች። ለምንድን ነው ያው ጥሩ ሰዓት ላይ ገስታችን ከደረሱ በኋላ በጣም ሰብሰብ ብለን ልንጀምር ስንል መብራት ኃይል መጣ እንዴ ብሎ የሆነ ቦታ ደርሶ መጣ። አይገርም። በዚህ ሰዓት ውስጥ ማይክን አስተካክል። ማይክን አስተካክል። ምን ቀረብል አድርጎ ወይስ ምንድን ነው? እዚህ ሴክት እንደገና ነው የምንጀምረው ወይስ ይሄ ፓርቲ ጋር ባለው? እንደገና አይ በደንብ ተሰክቷል። እሺ አይመጣም ድምፁ? አይ ሁሉ መከራ። ለማንኛውም ያው why do you like to complicate things እንደዚህ አውቀና ነው አውቄ አይደለም ኳሊቲ ማሹር የሚያደርገው እሱ ነው። አዎ ስለዚህ አንተ ምንም አይነት አስተያየት ባሰለ የሆነ ቀን ኢንተርናሊ እንትን ስዊች እናደርግና አዎ ችግር የለውም ይቻላል። ኤፍ ዋይ ባይ ዘ ዌይ ደስ ሉን ማለት ነው። አዎ ቶ በኋላ እናወራለን። ለማንኛውም ግን አይ የሆነ ጥሩ ዜና ነበር መሰለኝ ሼር ልታደርግ ፈለክ። ምን ዜና አልነገረኝ። ለምንም የነገርኩት ዜና የለም። ለማንኛውም ግን አይ ከፊት ነው ሪድ ያደረኩት። አነበብከው እኮ አይ ቅድም እዚህ ጋር ስታየው የነበረው በዚህ ምና ሞክሩት ትል የነበረው እዚ ያስ ቶ በኋላ እንደርሳለን። ያው የማይሆን ነገር ነው ብዙ ነገር ላይ ነው። ለማንኛውም አልደረስኩበት። ኔቨር ማይንድ በኋላ ራሳችንን አስተዋውቀናል። ራሳችንን ከማስተዋወቃችን በፊት ግን ማለት ነው አሁን ማብራት አጥጉን ብሩክ ቡና መጠጣት ፈልጎ ነበር። አፍላ በእናት ኤግዛክትሊ። አሁን ከሰል ቢኖርን የሚያፈላልን ሰው ቢኖር ጥሩ ነበር። ያንን ሰው ደግሞ ኬት ማግኘት ትችላለ? ጉዳዩን ላይ ኤግዛክት ጉዳዩን አፕሌ ማግኘት አዎ ጉዳዩን አፕሌ አፕሊኬሽኑን ከ yes Google Play Store እና Apple Store አዎ 96 እንደነበር 9675 9675 ስጽፉት ወርክ ብሎ ይመጣል ስልካችሁ ላይ። እዚህ ሳምንት ጠርቺ ነበር ከዛ ላይ የምር ቧንቧ የሚሰራ ሰው የምር ነው። አዎ ባለፈው ሳምንት ቧንቧ ስንገዛ ነበር ተመለሰን ይደም ቧንቧ ያ አይ ሪሜምበር ከለነሱ ቃዎች የሚቀያይርልን ሰው ማለት ነው። አገኘ? አዎ መጀመሪያ ላይ ስለ ባክ ስቶሪ ልንገር። እሺ ሰፈር የሚሰራልን የሆነ ልጅ አለና ያው ሃንዲ ሜን በጣም ተፈላጊ ስለሆኑ ይኮሩባል። የጅ ስራ የሚሰሩ ሰዎች? አዎ የጅ ስራ የሚሰሩ ሰዎች እና ሁለት ቀን ሙሉ አዛገን። ኦኬ ትጉዳውን አለኩ። በቃ ደንበኛዬ ነበረ ግን በጣም ኮራ። በጉዳዩ ላይ ጠራን ወዲያው ነው የመጣው። ከቻለ? አዎ እና በጣም ፕራይሱ ራሱ የሚገርም ነው። ኦኬ ከዛ ባሪፉ ሰራልን ምናምን እና እነሱ ራሱ ደግሞ ኳሊቲ አሹራንስ አላችሁ ራሳችሁ ደውሎናን ይጠይቋል። ደውሉልሽ? አዎ ደውሉ። ኢንቨስቲጌቲቭ ስንት ከፈላችሁት ምናምን ምናምን ከዛ አሪፍ ሰራላችሁ ወይ ምናምን ሬት ስንት ታረጋለ 10 ከ5 10 ከ5 ነው እንደ እንት እንደልባችሁ። አዎ እና ከሃሺ በላይ ሰራተኞች አሏችሁ መሰለኝ። ከሃሺ በላይ ሰራተኞች አሉ። አፕሊኬሽኑን ከጉግል ፕሌይ ስቶር እና አፕ ስቶር ላይ ማውረድ ይችላሉ። ኦፍ ኮርስ እና 9675 ብሎ ደውለው ማግኘት ይችላሉ። ያ እና ራሳችሁን አስተዋውቁ። እንግዳችሁ ከኔ ጀመር? አዎ
እሺ ሃና ክብረት ይባላል። ምን ልንገራችሁ ሌላ? ለምጣሽ የመጣሁት አንድ የጀመርኩት እንደ ፕሮጀክት ነገር አለ። 100 ሰዎችን አዲስ ሰዎችን ስትሬንጀርስ ማለት ነው አግኝቼ ለአንድ ሰዓት ያክል ብዙ ጊዜ ግን ከአንድ ሰዓት በላይ ነው የማወራው ለማውራት ሶ ስቶሪያቸውን ለማወቅ ሼር ለማድረግ ኮኔክት ለማድረግ ነው አስቤ የተነሳሁት። እስካሁን 22 ሰው አግኝቻለሁ። ሶ ስለዚህ ለማውራት ነው የመጣሁት። ስለዚህ ከስራ ፊልድሽ ጋር ያያዛል ነገር? ጆርናሊስት ነሽ? አይደለም ዲይ? አዎ ልክ ነህ። ሳምሆ ይያዛል በያስባለሁ። ይያዛል ሶሺዮሎጂ ነው ተማርኩ። ሶሺዮሎጂ ሶ ሂውማን ሪሌሽንሺፕ ምናምን ደስ ይለኛል። እሱ አዎ። ግን ስትሬንጀርስ በአማርኛ ምንድነው? እንግዳ ሆነ ማናቀው ሰው ማለት ነው። ሳይሆን ምንድነው? አይነ ልውጥ ጸጉረ ልውጥ ጸጉረ ልውጥ ጸጉረ ልውጥ ሰዎች 100 ጸጉረ ልውጥ ሰዎችን ነው ማግኘት የፈለገ የፈለገ። እሺ ነው የጀመርሽ ፕሮጀክት? አመት ከምናምን ነው ነቆየ። እናስካውን ለምን 22 ሰዎች መሀል ላይ አልተመቸኝም ነገር አቁሜ ነበርና እንደገና ነው ተመልሼ እንትን ያልኩት። እሱ ለዛ ነው። እንዴ ነው ታገኛቸው? ሰዎችን ማግኘት መጀመሪያ ቆይ ከመጀመሪያ ድንገራችሁ። መጀመሪያ እንደዚህ የሚያገኝ ውጪ ላይ ሮብ ሎለስ የሚባል ሰው አለ። እሱ ለማግኘት አስቦ የተነሳው 10,000 ሰው ነበረ እና የሆነ ሾው ላይ ቀርቦ ነው ያየሁት። ያኔ ሳይሆን እንደውም ስንት ነው 2,000 ምናምን ሰው ላይ ደርሶ ነበር። 2,000 ሰው ኦልሬዲ አግኝቶ ነበር። ሶ 2015 ላይ ነበር እሱ የጀመረው። ከ8 ወር በኋላ ፉል ታይም ጆብ ሆነ ማለት ነው። ይከፍላል እንዴ ሰው ማግኘት? ያው ስፖንሰር ምናምን በማግኘት ይመስለኛል። ኢንስታግራም ላይ ሼር ያደርጋል ስቶሪያቸውን። ከዛ በቀን 4-5 ሰው ሊያገኝ ይችላል አንዳንድ ሰዓት እንደዛ። ከዛ እሱን ሳየው ደስ የሚል ሀሳብ ነው ምናምን ብያሰብኩ፣ ግን ወዲያው ለማድረግ አላሰብኩም ነበር። ቆይቼ ሳስበው ዋይኖስ ለምን አልጀምርም አልኩኝ ማለት ነው። ምክንያቱም ከበፊትም እንደዚህ አዲስ ሰዎችን ማግኘት ማውራት ምናምን እወዳለሁ። በፊትም ገና ልጅ እያለን ምናምን ፌስቡክ ሲጀመር ማዋራቸውን ፌስቡክ ላይ ምናምን አገኛቸዋለሁ ችግር አለ ምናምን ብዬ ሶ ደስ ይለኛል። እሱ እንደገና የሰው ስቶሪ መስማት እወዳለሁ በጣም እሱም አለ። ፕላስ ደግሞ አዛት ታይም እንትን ስራ በጣም ሩቲን ሆኖብኝ ነበር፣ ደብሮኝ ነበረ ነገር የመንግስት ስራ ነው የሚሰራው። ሰው ጠዋት ወተማታ መግባት ነው። ከዛ አዲስ ነገር የለም እና ጓደኞቼም ደግሞ በጣም ትንሽ ናቸው። ስራ ላይ ያሉ ማቃቸው ድሮ ትምህርት ቤት አብሬ ተማርኳቸው በጣም ትንሽ ሰርክሌ በጣም ጠባብ ነው። ሶ ለምን አልጀምርም ብዬ ጀመርኩ ማለት ነው። ከዛ እንዴት ለሚለው እንዴት ነው ሰው የምታገኝ የሚለው ትዊተር ነው የተጠቀምኩት። ቅድም ስንሆን ነበር ትዊተር ላይክ አሪፍ ኮሚኒቲ አለ ብያችኋለሁ። በጣም ሰፖርት ይደራረጋል በጣም ለስራ አሚተኛ የሆነ ኮሚኒቲ ሀሜተኞች እያላቸው እሱም እንዳለው ነው እያላቸው አይ እሱም እንዳለው ነው። እና ሳይ በቃ እና ደግሞ ሁሉም ሰው የራሱ የሆነ ነገር አለ። የሆነ ሁሉም ሰው ጊፍትድ ይመስላለው የምከተላቸው ሰዎች ማለት ነው። እንትን ስታርታፕ ያላቸው ምናምን ቢዝነስ ያላቸው ሰዎች አሉ። ከዛ ግጥም ምናምን እንትን የሚሉ አሉ። እና የግጥም ምሽት ምናምን እያዘጋጁ ይጠሩም ነበር አንዳንዶቹ። ኩኪንግ ምናምን እንደዛ ወደ ቢዝነስ ይቀይሩታል በዛ እያስተዋወቁ ምናምን። እና ደስ የሚል ኮሚቲ ነው። ሰው እዚህ ባስተዋውቅ ጥሩ ሰዎችንም አገኛለሁ ምናምን ብዬ ጀመርኩኝ። ከዛ ትንሽ ፎሎወርም ስለነበረኝ ግን ብዙ ሰው አላየውም ነበር። ከዛ ማቃቸው ግን ብዙ ፎሎወር ያላቸው ሰዎች ነበሩ። እነሱ ሪትዊት ሲያደርጉልኝ ምናምን ሰዎች ዴም ያደርጉልኛል ማለት ነው። እናገኝሽ ብለው ከዛ ማግኘት ጀመርኩ። በጣም የተመቸሽ ማን ነው ካገኘሻቸው እስካሁን? እስካሁን ቅድም ነግሬ ነበረ። አንተን ስላገኘሁ በጣም ደስ ብሎኛል። እሱን ዛሬ ያገኘሁት ከሱ በኋላ እሱ ያው አንደኛ ነው። በጣም ማደንቀው ጋዜጠኛ ነበረ ድሮ፣ እሱን አግኝቻለሁ በዚህ። ከዛ ሌላ ብዙዎቹ በጣም ደስ ደስ ዮናስ አጎስ በጣም ነው፣ እሱን አግኝቻለሁ። ከዛ ብዙ የብዙ ሰው ስቶሪ በጣም ደስ ይላል። ደስ የሚል ጊዜ ነው ያሳለ። ዲኤም አርጎልሽ ነው ያገኘሽው ወይስ አንቺ? ኖ ዮናስ እኔ ታይንተን ብየው ነው። ኦኬ አንቺ ላገኘ ምናምን ብለሽ? አዎ አልኩት። ለዚህ አላማ እንደሆነ ነግረሽው ነው ወይስ? አዎ ለዚህ አላማ እንደሆነ በፊትም ማለት የማግኘት ይችል ነበር። የማግኘት በጣም እንትን ላይክ እንደ ፋን ነገር ነበረ። ጓደኞች አሉኝ በሱ በእነሱ ፕሮግራም እናቃቸው ልጅ እያለን ላይክ የፌስቡክ እንትን ነበረን ግሩፕ ነበረ ሜሴጅ ምናምን እንደራረግበት እና በጣም እናደንቃቸው ነበር። ስለ እነሱ እናወራለን። ለበርዝዳያቸው ጊፍት ምናምን ይሰጧቸዋል። እኔ እንኳን አግኝቻቸው አላውቅም ነበረ ጓደኞች ማለት ነው። ከዛ ማለት የማግኘት እድሉ ነበረ እንገናኝ ብለውም ግን እፈራለሁ ላይክ ምንድነው የማወራው ምናምን የሚለውም እና ደግሞ ይሄኛው ግን አሪፍ አጋጣሚ ነው ላይክ ሌላም ሰው እያገኘው ነው። ስለዚህ አንተንም ላገኘ ማለት ይቀላል። ከዛ አገኘሁት። ስንተኛ ነበር እሱ? ዮናስ 13 ነው። 13 ስለት መቼ ነበር እሱ? መቼ ነው? ቅርብ ጊዜ ሳይሆን በዚህ አመት ነው ግን። ኦኬ
ከወንድም ማለት አመቱ ሊያልቅ ነው ስለዚህ ባበሻ ነው እየቆጠርሻለሽ አ መሰለኝ ግዜ ላይ ጎበዝ አይደለሁ ያሳገሽስ ሰው ማን ነው ያላ ሰውም እንደዚህ አይነት አለ እንዴ ምናምን ነገር አለሽ ስመጥራት አይተፈልግ ስቶሪውን ብትነግሪ ስቶሪውን ደግሞ አሪፍ ነው አይ አሁን እንትን ሆነ ሴት ሆነ እንደዚህ አንድ ሰው አዲስ ሰው ማግኘት እንሽ ይከብዳል አንዳንዶቹ ሲጀመር አይረዱትም አንዳንዶቹ ኔጌቲቭ እንትን ያለ ሰው ለምንድነው የምትፈልጊው አይነት ነገር አግኝተሻቸው እንደዛ ይሉሻል አይ እንደዛ አይደለም ገና መጀመሪያ መሄድ ኤም ሲያረጉት ምናምን አይነት አዎ ይመስላችኋል ላይክ እንደዛ የሚመስላችሁ እንደዛ ግን አስበሻል አይ ሃንጉን ሰው ሹካፕ አስበሻል ናልባት የሚመቸኝ ወንድ ካለ አይ መቶ ሰው ልታወቃ ስለበለ አይ ዳጋታውን ያም ነገር ሊሆን ይችላል አይ ከተመቻት የሚመቻት ላይክ እንትን ምንድነው በፍቅር ግንኙነት የሚመቻት አይነት ወንድ ካጋጠማት ነው እንጂ ወደፊት አይታወቅም ድንገት አይ ለሱ ብለ ሐስብ ያደረለም ማገኘው ግን ላይክ የሆነ ነገር ሊኖር ይችላል ሆነም ሀፕን ያረጋል ማለት አዎ ባይኖር ጥሩ ነው ይሄ ስራ ነው ስራ ስቀለለ ከስቶሪያቹ ላይ ምን ምን አይነት ስቶሪዎች ነው ኤክስፔክት የምታደርጊው ስቲጅ ወይ ያገኛሽዎቹን ስቶሪዎችስ ምን ድረው የምታደርጊያቸው አዎ ከዛ ያገኛቸውን መጀመሪያ ላይ ስገናኝ ሪካርድ ምናምን አላረግም እጽፋለሁ መጻፎድ ነበር ድሮምና ግን ሪካርድ አላረግም ልክ እንደተለያየን ከነሱ ጋር የነገሩኝ ነገሮች እጽፋለሁ ላይክ ኖት ነገር ማለት ነው ከዛ ቲዩተር ላይ ደሞ ሄጄ እንትናን አግንቼው ነበር የቲዩተር ሰዎችም ኮኑ ባይሆኑም የሆነ ሰው አግንቼ ነበር ደስ ይላል ምናምን ብዬ እጽፋለሁ ከዛ ያንን ጽፍ ደሃበሻን ታቆታላችሁ አንተ ታቀማ ደሃበሻ ዩቲዩብ ቻናል ነው dahabasha.com አለው ከዛ ኢንስታግራም ላይም ቲሸር ላይም አለ ከዛ እሱ አናገረኝ እኔ አግዝሻለሁ ምናምን አለ ይቅርታ እንዴ ምንድነው ደሃበሻ እና እሱ አናገረኝ ሰው አግዝሻለሁ እንትን አለ አይደል ኮስት አለ አይደል ሰው ሳገኝ ማወጣው ለሻይ ምናምን ደሱ ለትራንስፖርት አንቺ ነሽ ወከ? እ? ለትራንስፖርትን ከቨር አድርገሽ? አዎ ሪሊ አሁን ለትራንስፖርት ለሻይ ምናምን እንደምትለኝ? እሱን እንክፈል ይላሉ ግን ይዤ ነው የሚሄደው ማለት ላይክ እኔ ካልኩኝ ድረስ ከዛ ግን ብዙ ጊዜ ይከፍላሉ ተማሪ ምናምን ከሆነ አላስከፍል ከዛ እሱ እንደሱ አግዝሻለሁ ከዛ አንቺ ጻፊ ስቶሪዎቹ እና አለው ዌብሳይት dahabasha.com ላይ እዛ ላይ ፖስት እናደርጋለን አለኝ ከዛ በደንብ መጻፍ ጀመርኩኝ ማለት ነው እነሱን ስቶሪ ከዛ እዛ ላይ አራት ምናምን ስቶሪዎች ወጥተዋል ማለት ነው ግን ያዛገሽን ሰው እስካሁን አልነገርሽ ነው ሌላ ጥያቄ ጠየቀኝ መሀል ላይ እሱ አዛገኝ ሰው አለ እንደ የለም እንትን የሚውል አሁን እሱ አግኝተሽ አይጠፋም ይህ ሰው ያሟል እንደ ወይች ሴትዮ ግን ብዙ ሰው የሚያዝግህ እኮ በደንብ ካወቅኩ በኋላ ነው ስትሬንጀርስ እንትን ሊሆን ይችላል ሴልስ ላይ ናቸው ከአንዳንዶቹ ጋር የሆነ በጣም ኮኔክት ታደርጋለህ ታወራለህ ምናምን አንዳንዶቹ ጋር የሆነ አኳርድ ይሆናል ግን ማዛግ አይደለም እስቲ ምንድነው የምታወሩት ግን አሁን ስታገኝ መጀመሪያ ለምሳሌ አሁን ያ ስትሬንጀሮች ነን ሶስቱ አግኝተሻል ሶስቱ አግኝተሻል ዛሬ ለየብቻ አገኛቸዋለሁ ጻፊ ስቶሪ ቀደም ባይ ዘ ወይ ከኔ ጋር እንደ ተገናኘን አርጌ አስቢዋለሁ ብቻችን እናንተ ታች ምን አወራችሁ ኦኬ ግዳን ሳሙላት ሙላት አለበት ላይቭን አጥፍታችሁ ነበር ስቶሪ ነው ያቆ ላይቭን ጓና ምንድን ይሄን ኢንተርቪው መከታተል አለብኝ ይላል እሺ ምን ላይ ነበር ያዛገኝ ምን ነበር ስቶሪ ነበር አሁንማ በቃ አለቃችሁ ከኔ ጋር ሳይሆን ማንኛውንም ስትሬንጀር ስታገኚ የምታወሪው የምትጠይቂው ነገር ምን አዎ እሺ ጥያቄዎች ካሉ የመጀመሪያዎቹን አራት ሰዎች ምናምን ሳገኝ ዝም ብዬ ነው የሚሄደው ከዛ በቃ የመጣውን ነገር ምንድን ነው የምሰራው ምናምን አለ አይደለ እንደዚህ ላይክ ነገር ነው የምናወራው እና ብዙ ጊዜ ከስትሬንጀር ጋር ስትንገናኝ ላይክ ወቅታዊ ሁኔታ ምናምን ነው የምታወራው ኦር ስላለው ነገር ስለ ትራንስፖርት ምናምን አውርታ ብዙ በደንብ ሳትግባባ ያልቃል ሰዓቱ ትሄዳል አይነት ነገር ነበር ከዛ ሳየው በደንብ እየተገንትን አይደለም እና የሆነ ጥያቄዎች ማዘጋጀት አለብኝ አትሊስት ጥያቄ አውጥቼ ምናምን ባልጠይቅም የሆነ ዲፕ እንድታወራ የሚያደርግ አይነት ነገር ማለት ነው ከዛ አዘጋጀው ጥያቄዎች እባክ አውር እሺ ከዛ አዘጋጀው ጥያቄዎች እና ጥያቄዎቹን ቆይ በኋላ እናያቸዋል አሁን ለምን እንደዛ አድርገን አናስበው ምን ለምሳሌ እዛ እንደተገናኘን እናርገውና ለአራት ማለት ነው እና ምን እንደምጠይቂን አሁን ንገሪኝ ሌሎችም ሰዎች እንዲያውቁት ምክንያቱም መቶ ሰው ማግኘት
ቀላል ሊሆን ይችላል አሁን የኛ ተከታዮች 11325 ደርሷል እና ይሄ ሁሉ ሳግቻለሁ አዎ ይችላል እና ስልክን ሳይለንት አድርጉ እና አሁን እኛ እዚህ ስታገኝ እኛን ስትጠይቂን እነሱንም እንደጠየቅሽ አርገሽ አስቢውና አዎ ኦኬ ይመልሱ ፕሮባብሊ መልሱን ኮሜንት ላይ ሼር አድርጉ ይመልሱ ስለዚህ ወደ ካሜራው ያያይሽ ነው መጠየቅ ያለብሽ ማለት ነው 11000 ጥይ መልሶች እናገኛለን ብለን እንጠብቃለን ኮሜንቶች ላይ ስለዚህ እሺ ማለት እንትን እንደ ቶፒክ ነገሮች ናቸው ሶ እንትን ጠይቃለሁ አስተዳደጋችሁ እንዴት ነበር ላይክ ፋሚሊ እንዴት ነው ያደጋችሁት ሚሞሪ በጣም ታስታውሱስ ነገር ኦር ላይክ እንደዚህ ይባል ሆኖ ኖሮ የምትሉስ ስታድቁ ይሄ ባይሆን ኖሮ እንደዚህ ያለውንም ነበር ኦር እንዴት ነው አስተዳደጋችሁ አሁን ያለውን ነገር አፌክት ያደረገው ምናምን ብዙ ብዙ ሰው እንደዚህ ጥያቄ ሲጠይቅ ብዙ ስቶሪ ያነሳል በጣም ደስ ደስ የሚል ማለት ነው ሶ ከዛ ጀምራለሁ ከዛ ስራቸውን እናወራለን የስራ ነገር ምን እንደሚያደርጉስ ምናምን እንደሚያስደስታቸውም ይወራል ሪሌሽንሺፕ አላችሁ የላችሁም ሳይሆን ሪሌሽንሺፕ ምናምን ብዬ ገና ሲዘመር ሰው የለኝም አለኝ ይላል ግን እንደሱም ብቻ ሳይሆን ምንድን ነው ከባዱ ነገር ለእናንተ ሪሌሽንሺፕ ላይክ እኔ የምፈልገው ሂውማን ሳይዳቸው ነው እነሱን አላደል እንደዛ ነው ሶ እንደሱ እና ግን እዛው ነው ጥያቄዎቹ ይመጡ በጣም ተዘጋጅቼ ምናምን አይደለም ምን ተመረሽበታል ታዲያ እስካሁን ብዙ ነገር ነው ተማርኩት በጣም ደሞ ብዙ ያገኛቸው ሰዎች እንትናቸው የቢዝነስ ሰዎች ምናምን አግኝቻለሁ ሶ የሱ በደንብ አላቀም ነበር ስለ ቢዝነስ ምናምንና አውቃለሁ እንደዚህ ኦኬ እነሱ ነገር ሰው በሃውለ ሰው ብዙ ሰው ሆኖ አይደለም ምክንያቱም በዩቲዩብ ውስጥ ተለያየ አጋጣሚ ብዙ ሰው ታገኛለሽ ስትሬንጅ የሚሆነው ወይም ደሞ የሆነ ባድ ነገር የሚሆነው አንቺ ያንን ሰው ለማግኘት ብቻ ብለሽ ስትጂ ነው ወደዛ እና እዛ ጋር ከመጣ በኋላ ስለሆነ ነገር ንገሪኝ ስትዩ ምን ያህል ነው ያ ሰውዬ ግልጽ ሆኖ ያወራሽ ደሞዝን ብትጠይቂ ፋይናንሻል እንዴት ነው ላይፍን ማኔጅመንት ሰው ለስትሬንጀር ባይ ዘው ያወራል እውነት ያወራል ይሻላል ለሚያውቀው ሰው ነው የማይናገረው አዎ እንትን ይላል አንዳንዴ እኮ ሰው አውቀዋለሁ ብለህ ታስባለህ ቢሮ አብረህ የምትሰራውን ሰው ምናምን አሁን ላይክ ግን አውርተ ስለሱ በደንብ አታውቅም የሆነ ነገር ብትጠየቅ ምን ያስባል ግን ላይክ ቁጭ ብለህ ኢንቴንሽናሊ ሲሆን በደንብ ነው ሰው የሚናገረው ስለሁለታችን ብቻ ነው የሚወራው እዛ ቦታ ላይ በደንብ እና ግን ይመልሳል ያምኑሻል ያምኑሻል እየሰከሱሽ እንደውም ብዬ እኮ ነው አረ እውነት ይነግሩሻል ትንሽ አሁን አንቺ ጋር መጥቶ የሆነ ሰው የፈለገውን ነገር ቢያወራ ምንም ብዙ የሚያደርገው ነገር የለም አዎ ግን አይ ለምን ይዋሻሉ ማውሰስ ደግሞ ይርዳም ማለት መጀመሪያውኑ የሆነ ሰው መቶ አሁን አንተ በጣም ኖርማል ነው እንደውም እንጂ አይ ኢንቴንሽናሊ ሰው አግኝተህ እዛ ድረስ መጣህ ከዛ ቆይ ለዋሳችን ልጅ ምን ያው እንደዛ ላረግ ይችላል አሁን አንቺ አጋጣሚ ብንገናኝና ብትጠይቂ አጋጣሚ እኮ አይደለም ወስነ ነው የምትሄደው አጋጣሚ ያ የሆነ ሰው እኔ መቶ ሰው ላገኝ ነው ስትሬንጀሮችና ኬጂ ስላንተ የሆነ ነገር ማውቅ ስቶሪ ማውቅ ፈልጋለሁ ብትል ኦነስትሊ አትናገርም ላልናገር ይችላል because it's fun ሁለት ልጆች አሉ ይጋብቻለሁ ሰው እኔ የሷ ሪአክሽን ማየት ፈልጋለሁ እንደዚህ ቢጂ በኋላ ምን ልትልሻለሽ ያ የራስን ፓርት እንደዛ አልገጠመሽም ማለት ነው አይ መስለኝም እንግዲህ በደንብ እንደዚህ እንዳታረጉ ካገኛችሁ አንተ መጥፋ ሀሳብ እየሰጣቸው ነው ለሰዎች ከዛ አንቺ መጠየቂያቸውን ጥያቄዎች እነሱ መልሶ ይጠይቁሻል አንቺ አዎ አውራለሁ ስለኔ ፐርሰናል ነገሮች ማለት ነው አዎ አንዳንዱ በጣም እንትን ይሆናል በጣም ፐርሰናል ነገር የምታወራበት አይነት ወሬ ይሆናል አንዳንዴ በጣም ስታወራ አንዳንዱ ደግሞ በቃ ደግመሽ ትገናኛለሽ ከዛ በኋላ አዎ ሁለት ሰው ጋር እንደዚህ ሁለት ሰው ሶስት ሰው ጋር እንትን እናወራለን ለምን ሁለት ሰው ብቻ ሌሎች ከሁሉም ጋር አይ በቃ እንዴ እንትን ካልክ በታራም ችግር እስካሁን ያገኘሻቸው ወንዶች ናቸው ሴቶች ናቸው የሚበዙት ስንት እየቆጠርኩ ነበር ትላንት ስትጠሩኝ ስድስቱ ሴቶች ናቸው ወንድ ነው በዛ በዛ ወይ እንዱሽናችሁ እንገናኝ የሚሉኝ ብዙ ጊዜ ፍቃደኝ አንቺ ላይ አፕሮች የምታደርጋቸው ሰዎች እንዳሉ ነው እኔ ምንትን ምላቸው አሉ ወይ ዘው እኔም ደስ ብለውኝ እንገናኝ ምላቸው ግን አብዛኛው ጊዜ ላይክ ፖስትሽን አይተው እኔ ማውራት ፈልጋለሁ የሚሉ ሰዎች አሉ ወንዶች ናቸው አብዛኞቹ ሴቶች ኢንትረስትድ አሉ ነው እኔ እንጃ ማን ወሬው ዳሉ ሴቶች ይባላል ያዝዋል ይገር ነጥብ ያዙለት እዚህ መከራከሪ ሆነች አይ ምሪንግ I think እንትን ይጠይቃል መሰለኝ ይላል ሲጀመር ለብሶ ግራ አዲስ ሰው ማግኘት ከባድ ነው አንዳንዱ በጣም አኳርድ ነገር እኮ አለው አይደል አንዳንዶቹ ደግሞ ትዊተር ላይ እንትን ይላቸውም ፕሮፋይል ፎቶ ይላቸውም እድሜያቸውን አላቀም ስራቸውን ምንም አላቀም ሲሄድ እንደዚህም ብዬ ነው የሚሄደው ላይክ
ከዛ ነው በቃ አዲስ እንዳዲስ ነው እንትን እድሜ ከምንም እስከ ምንጫት እድሜ ክልሉ ኬድስ ኬት ነው በብዛት the oldest person the oldest not the youngest ኦ እንትን አግኝቻለሁ ትልቁ ያገኘሽ 65 ያ ጓደኛዬ አከራይ ናቸው ለኔ ራሴ ላዋራችሁ ምናምን ብያቸው ቢኪራይ ቀንስ ምናምን ቤት እየፈለገች ይሄን ነበርኩ ቅድም ስን በጣም ደስ ይላል ሰጣ እና ቀና ሳረጉ ወይስ ያ ከአንተ አረጉላት ይሆናል ጥሩ ሰው ናቸው እሳቸው እንደግም ሻላገኝሽ እሺ ሄድ ሷጋ ሰላም ላችኋለሁ ብቻ አዎ ከዛት ለሌላኛው እንትን አድርገን ነበርው ላይክ ጋስት ለማቅረብ ስንሞክር ነው ኢጃቾን በተቻለ መጠን በእኛ አድሚክ ክልል ውስጥ ማድረግ እንፈልጋለን ዋይ እንትም ለመነጋገርም እኔ አሁን አዎ አይ እንደዛ አይደለም ካሉኝ ሳቸው እኔ አይ ለካደሉ ምርሱ ይሄ ለመከራከር ትንሽ ይከብደኛል ስለዚህ በዛው ከታ አንዳንዴ ኦኬ ሹር የኤጅ ዲፈረንስም የሚያመጣ አይነት እንትን አለ በእነሱ ጀነሬሽን ይሩበት ነገርና በእኛ ጀነሬሽን ይሩበት ያ ነገር አላጋጠመሽ ኮንቨርሴሽን ስታይል አዎ ይኖራል ትልልቅ በጣም ትልልቅ ሳይሆን ግን ያገኛቸው ሰዎች በብዛት 30 ቤት ውስጥ ያሉ 65 ስትይቁ ሌላ 65 በቃ አሳቸው ናቸው በጣም ትልቅ ማክሲመም ትንሹ ስንት ነው እንጃ ሜቢ 22 23 ምናምን ተማሪ ኮሌጅ ምናምን 22 ብዙ ትንሽ አይደል 10 ቤት ውስጥ ነው ነበር ይጠቁም እኔ ምንም ተቆጥተ ተማሪ ትንሹ 22 ነው እንደዛ ተማሪ ውስጥ ስለነበር ትንሽ ነው ተማሪ ስንት ነው ተማሪ ቤት ስንት ነው አይስድስት አሎ ነኝም ከና አረ ግን ዲዮኔ ትንሽ ከቀናት ነው አይ ኮርተሽ ነው የምትናገረው ኮርታ መናገሯ ሳይሆና 26 ነኝ ይያለሽ ነው በቃ ኦሬዲ ሆናል ቢጂ ነው እንትን እኔም እንደዛ ከሆነኩ አይ ቲንክ አሁን 25 ነው ማለት ያለብኝ መቼ ነው ለት መስከረም መጨረሻ ላይ አዎ ደርሷል 25 በቃ ስለዚህ ለምን ጉዳዩ ላይ ገብታ እንትላትል በጣም ታገኛለች እዛ ላይ ስራ እዛ ላይ በደንብ ነው ተመዘገበ አዎ ጉዳዩ ላይ ባለፈው ያወራን ነበር እንደዛ ባለፈው ያወራን ነበር አይደል አንድ ሰው እንደዛ አይተን ነበር አካውንቲንግ ያለው ሰው አካውንቲንግ ዲፕሎማ ነው ዲግሪ ያላት ልጅ ምግብ ኩክ አድርጋለሁ ብላ አፕሊኬሽን ላይ መጣ ነበር አው ስራ ፈልገው ቁጭ ያሉ ሰዎች ካሉ ምናልባት ሌሎች ኦፕሽኖችንም ኤክስፕሎር ማድረግ አንድ ኦፕሽን አድርገው ይዘው ጉዳዩ ላይ ሬጂስተር በማድረግ ከጉግል ፕሌይ ስቶር ላይና አፕ ስቶር ላይ ዳውንሎድ አድርገው ወይም 9675 ላይ ደውሎ ቀጣሪዎችም ከዛ ላይ ደውሎ ሰው ይቅጠሩ ስራ የሌላቸውም ከዛ ላይ ስራ ያገኙ ግን ወዳንቺ ስንመለስ ለምንድን ነው ስራ ያጣችሁ በኤሌክትሪካል ኢንጂነሪንግ ተመረቀ አይ እንደተመረቀች አካባቢ ነበር ያገኘሁት ከላይ ያለቀች ነው ብዙ ያልቆየች ሃኒሙን ፌዝ ላይ ነሽ ስራ ያጣሳለማ ያገኘች ጥያቄ ወናሰስ እሺ እንደቂ እንደገና ጠይቀዋለሁ በኋላ ያው እዚህ ሴናሪዮ ያሳየው ግን ቆይ ጄኒን ኳስቸን እንጠይቃቸው ኦዲየንሱ አድስ እናስቀምጥ ማለት ነው ትራንዚሽን ገብቶ ምናምን እዛ አድ ይነበብ ወይስ የኮንቨርሴሽኑ ፓርት ይሁን እነሱ ነው እንጠይቃቸው ዊ ዶንት አው ላይ እነሱ ናቸው አረቶ እሺ እሷ ትመለሰለስ አንቺ መልሽ አሁን እዚህ ነው ሻው አሁን ደስ ይላል እንትኑ ካዋሪው ጋር ምሄድ ስለሆነ እንደዚህ ካረጋችሁ ደስ ይላል እንደዚህ ከሚቋረጥ አው ኦኬ እንደዚህ ነው ትራዲሽኑ ረበሻን የሚሉ ኮሜንቶች ይያዩ ነው እንኳን ድምጹን ነው ያው መከነስ ነው እና የሚሉ ድምጽ ላይ ሲስተካከልላቸዋል ኤዲተሩን እንግዲህ ይነግሩዋል ያ ሳውንድ ኢንጂነር እና ቪዲዮ ኢንጂነሩ የተለያዩ ሰዎች ናቸው እና ያን ደምስቲክ አይሆነ እና የተለያዩ ሰዎች ስለሆኑ ገባሽ አንዳንዴ ታይማቸው ኦቨርላፕ ካላደረገ ቶሎ ኤዲት ላይ ይደረግ ይችላል ኦኬ ምናምን ነገር አለ አይደለ አንዱ ድምጽ ከፍ ሊል ይችላል እና በዛ ጥያቄ ልጠይቅሽና መቶ ሰው ነው ማግኘት የምትፈልጊው ቆይ አቋረጥኩ 500 ነበር ያሰብኩትና አሁን ሳስበው ለምን ወደ 100 ቀነሰ ታውይ ማለት ነው አንቺ ተነሳሽበት ሰው አገኛለሁ ያለው 10000 ነው አዎ እሱማ ብዙ ነው አዎ እና ከሱ ኢንስፓየርድ ሆነሽ ተነስተሽ እኔ ቦናውን 20000 ኦር
ዛሬ መጻፍ ይችላሉ እንደዚህ እንደዚህ አይነት ኢንቴንሽን አለ የምሬ ነው ለምን እንደዛም ተሳተረ እንደዚህ ነው መታየን ታቃለ እሺ 100 ሰው ማግኘት ፈልጊ ነው ልጅ ትናገራለሽ እስካሁን ድረስ 22 ሰው አግኝቻለሁ ከዛ በኋላ ኤቭሪ ታይም ሌላ 3 አግኝ ዛሬ 3 4 ያርሽ መጨመር ነው ጥራሳ አውነት በጣም ዘ ኢዚየስት ዌይ ቀላሉ ዌይ እሱ ነው ምክንያቱም ሰዎች ዛሌም ማቁተን ሰው ለመገናኘ ሲሆን ስለሆነ ያሉት ኦሬዲ አው ፎቶክስ ያርግልሽ መጠበቅ የለብሽም ማለት ነው። ሌላ ደግሞ ጥያቄ ለምሳሌ አሁን ሱቅ ስትሄጂ የምታገኙ ሰው እንደ ስትሬንጀር ታይዋለሽ እንደ ጠጉረ ልውጥ ታይዋለሽ እና ታናግሪዋለሽ ወይስ ዝም ብለሽ ለይቱ ዲ አክቲቪስት ሽን አርገሽ ነው የምትሄጂው ወይስ ለዛ ፐርፐስ ብቻ ብለሽ ሰው ማግኘት አለብሽ? አልከባኝም ጥያቄ። ራንደምሊ ለምሳሌ ታክሲ ውስጥ ስትገቢ ሆነ ሰው አግኝተሽ ብታዋሪ ከትቆጥሪያለሽ ቦሌ እስከ ሰፈርሽ ሆነ ሰዓት ይፈጅብሽ 45 ደቂቃ ይፈጅ ታክሲ ውስጥ ይያወራችሁ ብትሄዱ ያንን አንድ ስትሪንጀር ተዋወኩለሽ ትቆጥሪያለሽ ወይንስ እስካሁን እንደዛ ላይያሁት? ግን ስታክ ቴክኒካሊ ስሚት አሪፍ ነው አይደል? እንደዛ ቢሆን በትዊተሩ ብቻ የመጣውን ብቻ ነው የምቆጥረው። አዎ ሲሳሩ ላይ ከዛ ደግሞ የጓደኞቼ ጓደኞች ምናምን እና አንዴ ደግሞ አንድ ሰው አግኝቼ ሪኮመንድ ያደርጉኛል ጓደኛዬን አግኝዩ ምናምን ብለው እንደዛ ማገኛቸውን ሰው ስነ የምቆጥረው። ግን ኢንቴንሽናሊ ካልሆነ ሰው ያወራል እንደዚህ መንገድ ላይ ሆኖ ሀሳቡን ነግሬ እንደዚህ እንደዚህ ያረኩ ምናምን ብዬ አራባት ነግሬ ምታወሪ ማለት ነው ያደርቀናል የምር በቃ አንተ ለማለት ከፈለግሽ አንቺ ማለት ነው ማድረግ ምቹ መንገድ ላይ ይሄድሽ ታክሲ ተቀመጥ ያሰብኩ ነበር ማለት እንደዚህ መንገለው ወጓራችሁ ታክሲ እየጠበቅሽ ምናምን ሰው ጠይቂያለሽ ሰልፍ ላይ መንገል ላይ ይድሽ አንደኛው ሰው ታስቆሚያለሽ አላ እዛ እንዴት ነው ሰላም ዝም ብለሽ መጠየቅ ያን እንደውም ትክክለኛ አድቨንቸር ይሆንልሽ። አዎ ሷሪፍ ነው በጣም ከዛ የሻይ ምናምን የምትከፊውን ደሞ ራይድ ብታረጊው በስማ ሙሉ መንገር ነው የሚያወሩሽ በቃ ሹፌሩ ራሱ ራይድ ኮስ ነው አዎ አዎ ለማስተካከል ነው ነው ያወራጨ ይፈልጋሉ በጣም እናነስና ተወርና ባብት እየጠራ ስትሪጅ ማስተካከል ሰራበታል። እሺ ገራሚ ማስተካከያ አንዱ አንተ አንድ ቲቪ ሹ ይወጣልና ሚገርም ቲቪ ሹ አስይበት የሙነት የራይድ ሹፌ አትነግሪውም ከዛ ኮረጭ በኋላ ነው የምትነግሪው ዝም እንዳይል ማለት ነው። ሲቲቪ ነገር ማይት አልፈልግም ቢላ ዲፌንሲቭ እንዳይሆን ገብቷል ወይ ሊንኩን ትልክልናል አይ ትንሽ የቦዲ ካሜራ ምናምን ነገር አድርጋ ከዛ ቀርጫለሁ ልቀቀው ፍቃደኛ ከሆነ ትለቂዋለሽ ካልሆነ ይቀራል። ግን ሌላ አንድ እንትን የሆነብኝ ነገር ምንድነው ለምን ነው ሪከርድ ማታደርጊው? ከመጻፍ ይልቅ ሪከርድ ቢደረግ ፐርስታንድ ኢንፎርሜሽኑ መስማት እንችላለን ከሰዎች። አዎ ሪከርድ ያረኩት እንት ነው ሁለት ሰው ምናምን ሳገኝ ነው ሪከርድ ያረኩት። ሪከርድ ይደረጋል ማለት ሲባል አንዳንዱ ሰው ደስተኛ ይሆን መሰለኝ። ኢንተርቪውም ይመስላል እ ይሆነ ነገር ይሆናል ይመስላል። ሁለተኛ ደግሞ በቃ መጻፍ የምፈልገው ከዛ በኋላ ነው እንትን ጭንቅላት ውስጥ የቀረውን በጣም አይደለ ይሆነ ፊልተር አይ አረካውን ያን ነው መጻፍ የምፈልገው በደንብና ለዛ ገና እሱን ከመሰማ ደግሞ ጥሩ አስተዋሽ ነኝ መሰለኝ አረሳም ብዛት አትረሺ። ግን ጨምረሽም ቀነሰሽም ልጽፊት ትችያለሽ ለራስሽ ነው። አዎ እንትኑ ቢሆን ሪከርድ ቢደረግ ባይደረግ ነው ያንቺ ጽፊ ለምሳሌ ኦኬ አዎ ምን አረጋለሁ መሰለ ልክላችኋለሁ ይጻፍኩሳ ኦኬ ከዛ ማለስ የሆነ የተሳሳተከው ነገር ካለ ምና በተለይ ፐብሊሽ የሚደረግ ከሆነ እንደዚህ ነበር ምናም ስላቸው በብዛት ልክ ነው መሆነው አንዳንዶቹ ይሄ እዚህ ጋር ምናምን ይሉኛል። መቶ ከደረሽ በኋላ ምንድነው አላማሽው? ፕሮባብሊ መጽሐፍ ታንጂ አዎ ዳውድ ቢ ናይስ አዎ
ወይ ስቶሪያቸውም ላይሆን ይችላል የተማርኩበት ነገር ሊሆን ይችላል ለኔ ከነዛ ወይ ጆርኒውን አጠቃላይ ምናምን ኮስ አሪፍ ነው መሲ ለመጻፍ አሰብሽ መጻፍ አመቶች ይለቀው አይ ማስተማር ካሁን ላስባ አመቶችለት መቼ ማጨርስ አሁንም የሞከርኩ ነው እንደዚህ ማጋዚን ላይ ምናምን እንትላማለት ያናገርኩ ነው ኦኬ ምን ማጋዚን ቆያ ላናገርቸው ይጨርስ ማለት የዛ አንድ ተመልካች ሊኖር ይችላል እዚህ ላይ ማን ያቀር ሊኖር ይችላል እስኪ ቆይ እሺ ምትፈልጊውን ወይም ሪች አውት አድርጊ እዚህ ላይ እሺ አጣስተነከን ቆይ እዚህ ፕሮፖዛል አስቀብልት ነው ችግራለ ማለት ይቀልልሻል ብዬ ነበር አይ በደንብ አንድ ነው አሁን ያናገርከው ያለሁት ከዛ ያለው ኦፕሽኖችን እስኪ ከዛ ይከፍሉሻል እነሱ ወይስ አንቺ ዝም ብለሽ ለማውጣት ስለፈለግሽ ባይከፍኝም ችግር የለው ኮንሲስተንት መሆን ፈልጋለሁና ይሆነ እንደ እንትን ሲሆን የሚቀበል ሰው ሐላፊነት ይኖርብሻል ያ ደውል ደይ ካለዛ ተሰንፋለህ ማለት ለዛ ነው ፈልገው ማለት ኮንቨርሴሽንሽን ነው የምትጽፈው ከፈለ ደሞ አሪፍ ነው ኮንቨርሴሽኖችሽን ነው የምትጽፈው አዎ ኮንቨርሴሽን በብዛት የነሱን ታሪክ ነው የምጽፈው የነገሩኝ ይሄ የሚባል ሰው ይሄ ምናምን ምን አይነት ስቶሪ ነው the most inspirational story ሰማሽ ምንድን ነው so far አንድ ያገኘኋት ልጅ እሷ እንትን like ዩኒቨርሲቲ ከመግባቷ በፊት 12ኛ ክፍል ምናምን ይያለች አላማዋ ላይክ ዩኒቨርሲቲ መግባት ነው ግን ከቤት መውጣት ነው በቃ እና በጣም ኢንቫይሮንመንቱ ቤት ውስጥ የነበረችበት አሪፍ አልነበረ ምናምንና ላይክ ቤተሰቦቿ ሰፓሬትድ ናቸው ሶ የተለያየ ቦታ ነበርም ስኖር አንዴ እናቷ ጋር አባቷ ጋር ዘመዶቿ ጋር ምናምንና ደስ የሚል አልነበረምና በቃ ዩኒቨርሲቲ ገብቼ ከዚህ ቤት ወጥቼ ነበር እንትላው እና ወደቀች በሁለት ነጥብ ምናምን ማለት ነው ለስክ ከዛ ያየሽ ቢሆን ሳንሷል ሳግሬ አልጠበኩም ነበርና ወርቃ አው አይ ዋዝ ኤክስፔክቲንግ አልፋ ምናምን ወደቀሽ ስትለኝ ሞቲቬሽናል ስቶሪ ነው አከረ ኢንስፓይሪንግ የሆነ ስቶሪ ነው ስቶሪ ከሰማ አልሰማም እንጨርስ ከዛ በጣም ነበር ያዘነችው እና ግን ወስናለች ቤት እንደማትሆን ስለዛ ክረምት ላይ ማለት ነው ይዛነው የሆነ ቢልዲንግ ላይ ጽዳት እንትናልሽ ተቀጠረች 300 ብር ምናምን ነበር የሚከፈላት ከዛ እዛ ቤቱና ማማሳያ ምናምን የሚያስፈልጋት ነገር መግዛት ጀመረች ahead of time ያሰበች ነው አዎ በከዛ ልክ የትምርት ሰዓት ሲደርስ ለቤተሰቦቿ አዲስ አበባ ዩኒቨርሲቲ ላይ ደረሰኝ አለቻቸው ከዛ ግን ተከራይቼ ነው የምኖረው ምክንያቱም የአዲስ አበባ ልጅ ስለሆነች ያኔ ዶርም አይሰጥም ነበር ሶ ተከራይቼ ነው የምኖረው ብትላቸው ምንም አይሉም ያኔ ስለዚህ ገባች ማለት ነው ከዛ ምንድን ነው ያደረገችው እንትን ስፖንሰርሺፕ መጠየቅ ጀመረች ለትምህርት ቤቶች ምናምን ይሄደች ኮሌጆች ማለት ነው ከዛ አገኘችና ሁለት ቦታ ነው የተመዘገበችው ያም ቀንና ማታ ትምህርት ከዛ ሁለቱንም ግን ጨርሳለሁ ብላ አላሰበችም በቃ እየሰራው ማታ አማራለሁ ምናምን ብላ ነበር ያሰበችው ግን ተሳካና ሁለቱንም ጨረሰች መሃል ላይ ተሰራይ ነበር ይሄ ማስጠናት ተሰራ ነበር ከዛ ፕላስ እንትን ተሰራለች ጌጣጌጦች ምናምን እሱን እየሰራች ይሸጣለች ሁለቱንም ነው ተማረች እስቲ ምንድን ነበር ሁለት ስለ ሁለት ኮሌጅ ተቀበሏት በነጻ ማለት ነው ከዛ ቀንና ማታ ተማረች አንደኛውን ጧት አንደኛውን ማታ አደረገች ሁለት ዲግሪ ማለት ነው ዋው ከዛ ተስጠናለች ዛሬ ደርባ ከዛ ጌጣጌጥ ተሰራለች እሱን ይሸጣለች ከዛ ኖረች በቃ እንደዛ አሁን እንዴት ነች አሁንም እንት ነው ይሄ ጌጣጌጥ ምናምን ነገሩ አላት እንደ ካምፓኒ ነገር ካምፓኒ አላትና እሱን የምታረጋው ግን እንትኖችን ሲንግል ማሞችን እየሄደች እነሱንም ታሰለጥናቸው ከዛ እነሱ ይሰሩና አብረው ነው የሚሸጡት ምናምን ከኋላ ድምጽ እየሰፋ ነው እቺ ልጅ ራሱ ብናገኛት ጥሩ ነው በጣም ነው ማግኘት ያለባቸው ቲቪ ላይም የሆነ ጊዜ ቀርባ ነበር ግን ከስነ ልቦና ጋር ምናምን የተያዘ ፕሮግራም ላይ ነው የቀረበችው እዛ ላይ ነው ግን ፈታለሽ ወሊ ደግሞ እናቀርባትና አዎ በጣም ነው ደስ የምትለው ከሷ ጋር ደግሞ የተገናኘ ነው የነበረው ሶሪ ጧት ነበረ ጧት አንድ ሰዓት ተገናኝተን ወክ ነው ያለው 5 ኪሎ ሜትር ወክ አደረጋለሽ ወክም ታደርጋለሽ በጣም ፈን ነበረ አይ ሚን የሆነ ሰው የሆነ አሁን ዛሬ እኔ ስለ ህይወቴ ማሰብ ፈልጋለሁ እስከ ዛሬ ኖርኩትን በጥያቄዎች ያወራው ከሰው ጋር አየር እየወሰድኩ መሄድ ፈልጋለሁ ብለ ከዚህ በላይ ምን መዝናኛለ አንድ ሁድ ጧት ተነስተ ዝም ብለ ለራስ እንደማውራት ቁጠሮ አዳማጭ አለገኝህ እንጂ አ መዝናኛም ነው የሷ ደሞ ሪሲን ነው ይሄ በሳምንት 3 ቀን ትሮጣለች ምናምን ነገር ነበር መሮጡን አልችልም ብጂ ምክንያቱም በጣም ፈጣን አየሩ ጣ ያሩ ሪሲን ያሩ አው በጣም ዲሲፕሊን እንደናት ማን ነው ሰማት ማን ብትናገር ይችላል ችግር አለ ምሳሌ ኢየሩስ
ኦኬ የሩስ በጣም ጎበዝ ነሽ አገናኛችኋለሁ በጣም ጎበዝ ነሽ በዚህ አጋጣሚ ከኋላ የምትሰሙት ድምጽ ካለ አድማጮቻችን በጣም ይቅርታ እንጠይቃለን ምርቃት አለና የኢትዮጵያ ድግስ ታቃላችሁ በደንብ ካልጮህ ምና ፈቀወጥ አለበት ሰው ካልተረበ ወረቢት ያክል ተረበዛ ስፒከር ነው በጣም እና እሱን ኮም እንትን ያደረጋችሁ እሱ ፊልተር አውት ያደረጋችሁ ከዛ እሺ መጻፍሽን ትጽፊያለሽ እሺ መጻፍሽም ላይ የሚሆነው ኮንቨርሴሽኖች ናቸው አይ አሁን እንደዚህ አይነት ስለሆነ ይሄ አሁን አንድ ቻፕተር ይሆናል ቀስ አድርጋ ጧት ተነስተ እንዴት እንዳገኘሽ እንደ ልቦላ ምንድነው እንደ ልቦለድ አርገሽ ምንም ከዛ ታሪክ ለመስራት በረም ብቻ ላይክ ስቶሪ ኖራል ፕሮብለም አ ስቶሪዎቹ ይኖራሉ ወይ ደሞ ላይክ ሪተማርኩስ ነገር ከጆርጅ ሊዮን ይችላል ምናምን እንደዛ የሚሆን ይመስለኛል እንግዲህ አብዛኛው ሰው መጻፍ ሲጽፍ የሆነ ብሎግ ላይ ፖስት ማድረግ ይጀምርና ከዛ የለጣጠፉትን ይሰበስቡትና መጻፍ ያረጉታል ነገር ሶ እንደዛ ነው የሚሆነው እኔ ፖስት ማድረግ ከሆነ አሁን ድምጽ በጣም ከፍያለሁ ይዞት እየመጡ ነው ዲስፒከር ከሮደ ዲስፒከር እየመጡ ገባ በጣ ያለ ነው አምስተኛ ፍሎር ላይ ከቤዝመንት ሆኖ ፊፍዝ ፍሎር ላይ ይሰማል ክፍት የሆኑ ነገሮችን ልዘጋጋስ ከዛ አቀጥሉና የዛሬ ኤፒሶዳችን በሙዚቃ የታጀበ እንዲሆን ያደረገልን ይሁሉ ያው እኔ አንተ ታቃን ራሳቸው ያስጠፉቱን ለማሰለኝ ምን ነው ፐርፌክት ታይም ላይ ነው መብራት የመጣው አሃ እኛ እንደዳግም ሲቀርጹ ተጠብቀን ነው አይደለም እነሱ ሬዲ ሲሆኑ አይ ነው ከተናንት ጀምሮ መብራት እየጠፋ ያስቸገራቸው ነበር ከዛ ጀነሬተርም ዲሲያብሩ ነበር ያ ጀነሬተር አስመጥተው ምናምን ከዛ ዛሬ ፕሮባብሊ ላይክ ዋን ኖ ቀን ስለሆነ ቴሌ ተደው መብራት አይል ተደውሎ ተባብሩ ምናምን ተብሎ ነው የሚሆነው አረዋክ አልተጠሩኩ ያጠፉባል ታቃለ አህ እንጣላለን እነሱ ያዙት እንዴ መብራቱን ይዞት ነው የመጡት እንደዚህ እጁን ይዞት ላስካይላ ሰፈር ነው ሰብስበው የመጡት እንጂ ምን ነገር አይደል እና ያ the most inspirational story ሰማን ይሄ በጣም ደስ የሚል ስቶሪ ነው የሚያስቅስ የሚያስቅ ላይገኝ ይችላል እየሰራሰ ነው የሚያስቅ እንጃ ግን ነው ቬንት ያደረገ ሰው አለ አንቺ ጋር መጥቶ ላይክ አሁን አንዳንድ ጊዜ ሰዎችን የነመናገር ነፃነት ሰጫቸውና አንቺ አዳማይ ስትሆኚ ስፔሻሊ ስትሬንጀርስ ከሆኑ የራሳቸውን ስሜት የተሰማቸውን ምናምን አንዳንድ ጊዜ እንደውም በራይል ስመጣ ስለ ፖለቲካው ሁኔታ ምናምን በቃ የራሱን ስሜት የሚያብራራ ሰው አለ ብዙ ሰው አንዳንድ ሰው በጣም እንደዛ ላጋጠመሽም አለ ግን ኢቬንት ሳይሆን እንትን ነው ስቶሪዋን በቃ እኔ መጀመሪያ የጠየኳት የነበረው የሆነ ነገር ጀመርኩኝ ከዛ ሙሉ ነው ያወራችው እሷ ናት ላይክ ሙሉ ስቶሪዋን የነገረችኝ ኤቭሪ ዲቴል ማለት ነው እና መጽፋው ምናምን አልመሰላትም ከዛ ጽፌ ስልክላት የምርሽን ነው ካልፈለግሽ ፖስት አይደረግም ችግር የለውም ምን ላይ ነው ፖስት የምታደርጊው ከዛ ፌስቡክ ላይ ዳሀበሻ ላይ አሁን አላደርግም በቃ እና አሁን እንትን ትዊተር ላይም ዝም ብዬ እንደዚሁ ዳሀበሻ ላይ ዌብሳይት አለ ኦኬ አው ብሎግ አለው እዛ ላይ ማለት ነው አው አለው ብዙ ሰው ያነባል ግን እሱ አሁን እኔ ዛሬ ነው የሰማሁት ያ ትዊተር ማህበረሰብ ያቀዋል የትዊተር ማህበረሰቦች ያቀዋል ስለዚህ ሌላው ሰፊው የኢትዮጵያ ህዝብ ነው ማንበብ ያለበት የትዊተር ማህበረሰብ እኮ ነው ማለት ትዊተር በቃ ከትዊተር አያወጣም ዘዘ ምን እንደሆነ መንደሪ ለምን ትሆናለህ ዳክ የመጨረሻ እኔ ከፌስቡክ ሰዎች ይብሱብኛል ባይዘይ እንደዛ ብለ ፖስት አድርጋል ትዊተር ላይ አይተናል ትዊተር ላይ ነው መጥቶ ትዊተር ላይ መጥቶን ከፌስቡክ ሰዎች ትብሳላችሁ ምክንያቱም ያደነቁሩሻል አሁን ሁሉም ነገር ላይ ተደነቁራላችሁ ከፌስቡክ ቀድመን መረጃ ሰምተናል ብለው አይ ህዝቡ ከፌስቡክ የመመጥቶ ነው የዛሬ ሁለት ዓመት አይወላዙ አልነበረም ቁጥር እናውጣቸዋል ትዊተርን ማቆብ በምን እንደሆነ ታውቃለ ጎሲፕ ሲወራ እና እና በ140 ካራክተር ምን ታስተምራለ ሚም በጣም አለ ሚም አለ ስለ ግን ደስ የሚለኝ ፓርት ነው ምንድን ነው ጥሩ ሚሞች አሉ ትዊተር ላይ ከዛ ያው ሌላ ፕላትፎርም ላይ ተመርጦ ይመጣል አዎ ከዛ ላንቺ አሁን ይሄን ላይ ይችላል ይሄን ትዊተር ላይ ይችላል ማለት ከመቶ አንድ ነው የሚወጣው ገባሽ ግን መቶንም እናንተ ያው ስታደንቁ ዛሪፉ ለኛ ይወጣል ኮምፓይል ተደርጎ ምን ላይ ነው እናንተ የምትጠቀ የት ነው የሚመጣላችሁ እናንተ ሰፈር የት ኢንስታግራም ላይ ያለው ነው ሀበሻ ኢንስታግራም ግን እኔ ልጠይቅሽ ሶሺዮሎጂ ነው የተማርኩት ለነሱ ነው ያሳያል ደስፋን አላ ገባ ቲቷን እንደዚህ ቲቷን ስክሪንሾት ያደርጉና እንደዚህ ጀሮ እንደነሱ ምናምን በሙዚቃ ታጅቡ አንተም የሆነ ቲተር ታያለህ አይ አይቻለሁ ፍንትሪ አሁን እነሱ የተመረጡ ናቸው የተመረጡ ነው አሰስገሰሱ አይመጣልህ አዎ አይመጣልህ አይ ለማንኛውም ግን ሶሺዮሎጂን የተማርሽው ፈልግሽ ነው የተማርሽው አዎ
አይ ሶሺዮሎጂ ምንድን ነው ብለው መጀመሪያ ጀምሩ። አይ መጀመሪያ የምፈልገው እንት ነበር ጆርናሊዝም። አጋጥኛ ነው። ከዛ ግቢ ሲሄድ ምናም ጆርናሊዝም ማራለው ቢጌ ከዛ አዘርስ ምናም መረጥኩ አዘርስ ውስጥ ነው ያለው አዘር ሶሻል ሳይንስ። ከዛ ጆርናሊዝም አዘርስ ውስጥ ነው? አዎ ኦኬ። ጆርናሊዝም ሶሺዮሎጂ ምናም ሁሉም ማለት ነው። ከዛ ሎም መማር ይችላል ነበር አለ የቢዝነስም አሉ ምናም ግን ጆርናሊዝም ስለምፈልግ ያንን መረጥኩ። ከዛ ከመረጥኩ በኋላ የ ሰርድ ይር ተማሪዎች ጆርናሊዝም ነበር የገባሁት ከነሱ ጋር ጓደኛ የነበረችና እነሱ ጋር ገባሁ። ተማሪዎቹ እንትን ዶርም ውስጥ ያሉት እንዳለ የጆርናሊዝም ተማሪዎች ናቸው እና ሲሰሩ ምናምን አየኋቸው ደስ አላለኝም። ብዙ አይ ሲሰሩ አየኋቸው ስለ እንትን ትምህርታቸው ምናምን የአሳይመንት ሲሰሩ ሬዲዮ ላይ ምናምን እንትን ይሉ ነበረ ይሄም ብዙ ነገር ነው የሚሰሩት እና በቃ ያደክመኛል ብዬ አስብ ይሆን ሃርድ ወርክ አልተመቸሽ? አዎ ይሆነ እኔ የምሰራው አይነት ነገር አልመሰለኝም። ማንበብ ነው የምወደው ዝም ብሎ ማንበብ። ከዛ ሶሺዮሎጂ እንዴት ነው አልኳቸው። ዛ ጥሩ ነው ኤንጂኦም ታገኛለሽ ምናምን ሰባት ደግሞ ዝም ጥሩ ነው እና ደግሞ እንትን ነው ደግሞ ንባብ ነው በጣም ንባብ ደስ ይለኛል ቀላል ነው የሚመጣው ጎበዝ ነበርኩ እና በኮንፊደንስ ፈልጌን የገባሁት ብለሽ ሶሺዮሎጂ ላይ እንኳን ሁሉም ፎር ነው የሚያመጣው። አዎ አይ አይደለም ሁሉም አይደለም እሺ 3.9 አይደለም የሚጫሩ ምናምን ነበሩ። ሶሺዮሎጂ ግን ምንድን ነው ጥናቱ? ምንድን ነው የምትማሩት? ሶሺዮሎጂ ስትማሩ ምንድን ነው? እኔ እውነት አላቅ ዝም ብዬ ነው የቀለድኩት ስለማላቅ ስለማታውቅ። አሁንማ ረሳሁት ስንት ዓመት ሆነው ግን እንዴ ረሳሁት እየሰራሁበት አይደለም። ምንድን ነው ትምህርቱ? ከተመረቀች 4 ዓመት ሆኗታልና ከዛ አልሰራሽበትም? ሶሺዮሎጂ እጥስ አይደለም የምሰራበት ከሱ ጋር የተያዘ ነገር ቲዮሪዎች ናቸው ያሉት እና ደግሞ ስለ ሶሳይቲ ሶሻል ፓተርን ሪሌሽንሽፕ ምናምን የሚያጠና ነው። ግን በጣም ኢንተርዲሲፕሊናሪ ነው ከብዙ ጋር እያያዛለ ከሶሻል ሳይኮሎጂ ጋርም አለው ክሪሚኖሎጂ የሚባል ሳብጀክት ወስደናል ምናምን። ትምህርቱ በጣም ደስ የሚለው ማንበብ ምናምን ደስ ይላል። የማህበረሰብ ጥናት ነው በአጠቃላይ። ኢትዮጵያን ህዝብ ስታጠኙ ምን ተረዳሽ? ጥሩ ቅድም ስለ አዲስ አበባ ወንድ ጠይቄሽ ነበረ ያው ሶሺዮሎጂ ጋር ይገናኛል። የማህበረሰቡ ፓርት ነው። አግኝቶች ጀነጅንሽ የሞከረ ሰው የለም? ከ22 ሰዎች ስለሳል አብዛኞቹ ወንዶች ናቸው። 6 ሰው ቀንሽ እና 18 ይኖራል። አይ መጀንጀር ምናምን ሳይሆን አንዱ ቤት ሂደን እናውራ ምናምን ሊሉ እንዲህ መጀንጀር አይቀል ማለት በኢንሰንስም ሊሆን ይችላል። ያ ሰው እንደዛ ያላት እሱን አምናለሁ። ቤት ሄደ ያው ምግብ እየሰራ ወጪ ለመቀነስ ነው የካፌ ወጪ ትቀነስ። አይ ነው ተገናኘን ከዛ ነገር አለ። ከዛ ምን ተፈጠረ እንዲያልሽ? ቅድም እኮ ነግራችኋለሁ ስትሆን ትንሽ ይከብዳል እንትን ማለት አሁን የሆነም መጀመሪያ ሳዋራቸው እንገናኝ ምናምን ስላቸው አያለው በደንብ እና ቀልቤ ካልወደደው አላገኛቸው። ቀልቤ ካልወደ የሆነ ዊርድ ከሆኑ ምናምን እና አሁን ለምሳሌ አንዱ ከከተማ ወጥተን እንትን ብንልስ ምናምን ከከተማ ወጥ ሌላ ታሪክ ውስጥ እያረግሽ ነው እንደዛ የሚልሽ? ከዛ እሱን ሌላ ታሪክ ነው ያለው ህዝቡ ኩላሊትሽን እያወጣን ብናወራት ኩላሊትሽን ከከተማ ወጥተን። አይ ግን እነሱም ሰዎች ገባ ሌላ ኢንቴንሽን ይኖራታል ብሎ ሊያስቡ ይችላሉ። ለዛ መሰለኝ ከዛ ቲንደር ላይ ተላላ አንተ ደግሞ በትዊተር ማልተቻለ እንደዚህ በደንብ እያጣራሽ እዛ ላይም ታገኛለሽ። አሁን ማጣራቱ ካልቀረልሽ ትዊተር ላይም እያጣራሽ ከሆነ ቲንደር ላይም ማጣራት ሆነ። ቆይ እኔ የምልሽ ቴክስት ላይ ነው እንደዚያ ያለሽ ወይም ያሉሽ? ከከተማ ቴክስት ላይ ነው። እሱን አላገኘሁትም። ቤት እንሂድ ያለሽ ሬድ ፍላግ እንትን? አይ እሱ ሬድ ፍላግ ቢ ከከተማ ኑጣ ሬድ ፍላግ ነው ማለት ነው። ሲያዙ እንዳትሉ ጋባ ያገኘኋቸው ሰዎች እንዳያዩት ቤት እንሄዳለን ተገናኝተን። አይ ደስ የሚል ጊዜ ነው ከሱ ጋር ሳለ ደስ የሚል ስለ ደስ የሚል ሰው ነው አወራ ምናምን ወይ እና ቤት ሂደን ብናወራ ብዬ እያሰብኩ ነበር ጥያቄ ነው። ከዛ አይ ኖ እዚሁ አይሻልም ምናምን አልኩኝ። በቃ ጨረሰን ቻው ተባባል። ባለትዳር ምናምን ገጥሞሻል እስካሁን? አዎ ባለትዳሮች አግኝቻለሁ። ምን አወሩሽ ስለ ትዳራቸው? ይህ በጣም ጥሩ ጥያቄ ነው። አሁን አንዱ የሚገርም ታሪክ እንትን ያለኝ ሪግሬት የምታደርገው ነገር ምናምን ብዬው ጥያቄው ላይ የሚጸጽተው ነገር የሚጸጽተው እንትን ቺት ማድረግ አለ እና በፊት መጀመሪያ እንደተጋባሁ ምናምን በልጅነቱ ነው የገባው በ25 ምናምን 24 ነገር ልጅነት እያል ቺት ማለት ከዛ ቺት እንትን አረግ ነበር በጣም አለ እና ራሴን ግን መልሶ ነበር በጣም ይወቅሳል በጣም ራሱ መልሶ
ከዛ ግን መጨረሻ ላይ ተደጋጋሚ ነው ያደረገው ማለት ነው። ተቀበልኩት አይነስ ነገር ተቀበሉን ኮንፊደንሻሊቲ ታስፈርማለሽ አንቺ ግን ለተጋባ አንዴ ቺታል ማድረግ አለ ሁለቴ አለ ግን በጣም በተደጋጋሚ ነበር ሲያደርገው ነበር። አዎ እኮ በቃ እና እንትን ይሄ አሁን ካሰርቱ ስለዛ ማልቀበለው ሳይሆን ሴንስ ማይሰጠኝም ልክ ምንድን ነው ብዬ የማስበውም ይሄ ሞኖጋሚ ምናምን ነው በቃ አንደኛ ሳካገኛ የቄ ያለኝ እዚህ ጋር አሁን የሆነ ሰው አንቺ ጋር መጥቶ እንደዚህ ሲያወራ እንደ ሳይክ እንዴት ነው ልክ How do they trust you? How do they like confidentiality ያለ? ካሉ ከዛ ስጽፋ ነው ይመስል ነው ሰማቸው አላስቀባ። ስለዚህ እሱን እንዲው አምኖሽ ነው። አዎ። ሰው ገዲ ያለው ያለሽ ሰው አንብታክ ቢያጋጥምሽ ለፖሊስ ታስይዋለሽ? አዎ። ይገርም ጥያቄ ብሩክ። እሳት ይወለ ጥያቄ። እየጨጨማ ያፈልጉ አጨብጭብለት። እባካችሁ ምን ይሄድ ነው? ቡምብ የቺንጉን አሁን ከደበክሽ የዛኛውን የቱ ጋር ነው መስመሩ የምታሰምሩ? አዎ። ምትናገሪ ግን አይመት እሺ ራስ ተናገሪ። ያኔ ፖዚሽን ነው ማጋለጥ ምናምን? አይ ግን ፖሊስ ነው አሁን ያለ ነገር? ያ አንንጃ ዶክተሮች ይገደዳሉ ወይ? እዚ አን ሌላ ጥያቄ ይገደዱ። አረ ሳይካትሪስቶች አሁን ትዛዝ ከመጣባቸው ይናገራሉ። አዎ እንዴ ኮንፊደንሻሊቲ የቱ ጋር ነው ታዲያ? አምኜ መስሉኝ ነገር ኮርት ኦርደር ከመጣ ግዴታ ነው። እሺ አይ ከኮርት ኦርደር አልመጣም። አሁን የሆነ ሰው መጥቶ እኔ እንደዚህ አድርጌ ነበር እነዚህ ሰዎችን ምናምን ብሎ አስረዳ ነገር አይሰራም። ሄደህ ለኮርት ማለት ወንጀል መደበቅም ወንጀል ነው ግን እዛ ጋር የሆነ ኮንፊደንሻሊቲ አለ ሎየሩም እንደዛው እዚ ተስፋረጋለሁ እንደዚህ ምን ሰው እንደሌለ እንዲነግሩሽ ግን መፈለግ አለብሽ ሞር ኢንትረስቲንግ ይሆነልሽ ሚሉ ያኔ ነው እና አንቺንም እንደውም ልገልሽ አስቤ ነበር ምናምን ነገር ይልሽ ይችላል እዛ ሐሳቤን ቀየርኩ ምናምን አሬልች አየምር እንደዛ ሲሆን የበለጠ ሞር ኢንትረስቲንግ የሆኑ ሰዎች ይያዩ ኢንትረስቲንግ ቢቀርብኝ ይሻላል ሪስክ አለ መልሱን አገኘ? አይ አምሉኪ አውሩ ቀጥ ነው ያየን ግን የሷን ጠይቁት የሷን ሐሳብ ለሰው ገድል ያለው ቢልሽ ወይ ምንድነው አንቺ ያቋም እንጃ በቦታው ምን እንደማረክ አላሰብሽበትም እስካሁን? አላሰብኩበት። ዋው ሚናገኝም አይመስለኝም ሰው እንደዚህ የድሮ ወይ የድሮ ታሪክ ምናምን እኮ የድሮ ታሪክ እንደዛ እኮ ዛሬ ነው የድሮ ታሪክ ታሪክ እንትን አንገር ነው ሳይቀጣበት የቀረው አምልጦ ምናገር አይመስለኝም ያመለጠ ሰው ወይኔ ምናገር አይመስለኝም ግን ማለት እኔ ፖዚሽን አይደለም ምንስ መስ ማለት አምኑን ሰው ሊያዋራኝ መጥቶ ከዛ እንትን ሁሉም ሰው እኮ የሆነ ክሪሚናል ሳይድ አለው አይደል የሆነ ከያለው ነገር ምታረቀው አለው ለኦፍ ኮርስ ሊሚት አለው አለው ሊሚት ግን ዝም ብለህ የምታልፈው ነገርና ምናምን አለ ግን እኔ እንትን ምን የምናገር አይመስለኝም ግን ሊጨንቀኝም ይችላል ደሞ እዚህ ጋር አኔት የምትባል ፒኤችዲ ኢን ካውንስሊንግ ሳይኮሎጂ ለታገር እኛ ሀገር አይደለም ኦኬ ሌላ ሀገር ምን ጽፋለች If a client reveals to me that they have killed someone, I'm not required to report it. That falls under the protection of the confidentiality rule. ስለዚህ ማለት ሰው ገልድ ይያለው ብሎ ቢነግራት ሰው አታጋለጥ በምንድን ነው confidentiality በዛ ይታቀባል ነገር ግን ያ ሰው የተመረመረ ከሆነና ኮርት ደት ከመጣባት ይሄን ማናቀ መስከላለበት ከሆነስ ግን የሆነ ጉዳት እንደሚያደርስ እንደዛ ከሆነ ለሚንታል ፕሮቴክሽን ትገባለች አይ ቀጥሉ ምን ይላል መስከላ ፕሮቴክሽን ትገባለች ክላይንቱ ግን ኢንቨስቲጌት እየተደረገ ከሆነ በፖሊስና ህግ ካስገደደኝ ግን የመስጠት ግዴታ አለብኝ yes ስለዚህ it makes sense ስለዚህ አንቺም በሙሉ ነፃነት መንቀሳቀስ አንቺም ገባሽ ለምርመራ ከመጡ መናገር ነው ካልመጡ ዝም ብዬ ግን ትናገራለሽ ለምርመራ ቢመጡ ምን ያህል ፕሮቴክት ታደርጊያቸዋለሽ የምታገኛቸውን ሰዎች ምትናገረው ነገር አለ እንዴ ብሩክ ይሁን ልንገርህም አንተን የሆነ ሰው አግኝቼ የመጀመሪያው ዳግማን ባቸዋል ጽሁፎች ለሀበሻ ዶት ኮም አላያቸውም የመጀመሪያው ያገኘሁት አስተማሪ ነበር ድሮ ምናምን እና እሱን አግኝቼው እንትን ነው የሚሰራው ሪሰርች ነው የሚሰራው የሰው ሪሰርች ብር እየተቀበሉ የሚሰሩት አለ እሱን ነገረኝ እሱን ፖስት ላደረገው ስል አንዱ ግራጁዌሽን ሪሰርች ኦኬ ግራድ ፔፐር አስተማሪ ነው እሱ አስተማሪ አይደለም ድሮ አስተምሮኛል እኔን አሁን ሌላ ስራ ነው የሚሰራው እና ኢቭን መስራ ቤቱ ያለቆቹ ምናምን ሪሰርች ይሰራል በቃ የሚመረቅ ሰው ሁሉ በጣም ብዙ ነው ደግሞ ባንድ ሪሰርች 20 ምናምን ሺህ ብር ምናምን ኦኬ አስተማሪው ራሱ ነው ሪሰርቹን የሚሰራው
አልገባኝ ለተማሪዎች እኔን አስተምሮኛል ድሮ ነው ያልኩህ እንጂ አስተምሯት ነበር አሁን ሪሰርች ይሁን አንተ ግራጁዌት ሪሰርች ትፈልግ ኦኬ ፔም ኦኬ ካረንትሊ ያስተማር አይደለም ነው ኦኬ አሁን ያሱ የሆነ ሰው ጓደኛዬ አታውጩ ምናም ቢጠይቁሽ ምናም ብለኝ ማን ይጠይቀኛል ይሄን ምናም ብለኝ አይ እንኳን ኖርማል አይደለ ብዙም ያረጋል በዚህም ግን ሰው ይሸቃ ሰው ይጨነቃል በዚህ ወንጀል ነው እየሰራ ያለው ወንጀል ነው በጣም ወንጀል ነው እንጂ እስካልታስክ ትትያዝ ነው ወንጀል እስኪ ፈረድበት ድረስ ወንጀል አለ ይሄን ኢንፎርሜሽን እሱ ነው ሼር ያደረገሽ ላይክ እንደ ስትሪንጀር አግኝተሽ ሆነ ወይስ አዎ እሱን እንዴት መሰለ ያገኘሁት ለስራ እንትን ለፈስራ ፈተና ሄጄ ሌላ መስራ ቤት ከዛ እሱ ፈታኝ ነበር ኦኬ ከዛ ስታወሰኝና ስንወጣ እንትና ላይ ሰላም አለኝ ምናምን ይሄንን ጀምሬ ስለነበረ እንገናኝ ተባብለን አወራን ብር እየተቀበለ ሲያስኮርጃል ሲፈጠን ያኔ አረ በጣም ጎበዝ አስተማሪ ጥሩ አስተማሪ ነበር ህይወቱን ለማሸነፍ እንግዲህ ከዛ ነው የማስተር ሪሰርች ስሰራ አገዘኝ እንደው ማልከፈልኩት በሰራው እንዳልብሽ አይ በምን ካሹ ከዛ ዛሬ አላወራም በቃ ማስተር ሪሰርቸሻ አዎ በምን በሶሺዮሎጂ ነው የሰራሽ ማስተር ነው ፕሮጀክት ማኔጅመንት አድማስ ኦኬ አይ በፕሮጀክት ማኔጅመንት ኦኬ አሪፍ ስራ ነው አሰራሁበትም አሁን ባለፈው መማሩ ነው ደስ የሚልሽ መሰለኝ አይ ሪሊጂዮን አልታየኝ ፕሮጀክት ማኔጅመንት እና ሶሺዮሎጂ አዎ ብዙ እንትን አይነት ስራ ፕሮጀክቶች መስራት ይችላል ይሄ ኢንጂኦ ምናምን አለ አይደል ግን ይሄዳል ትንሽ በጣም አይደለም እንጂ ነው ኢንጂኦ ግን በጣም አፍቅራታለች አይ እንድራስከፕ ምንም ሰሪ የሆነ ስራ ከተም ነግረሽ ነበር የሆነ ስራ ላይ ምናምን ብለሽ ነበር አው ምሰራው እንት ላይ ነው ጀንደር ላይ ህጻናት ሴቶች እና ወጣቶች ዲፓርትመንት ላይ ነው ምሰራው ምን ማረግ እነሱ ምሰራ በመስራ ቤት የሳይንስ ምናምን ተቋም ነውና ምሳሌ ሶ ሴቶች የበለጠ ወደዛ አንት እንዲሉ ፕሮሞት ማረግ ሳይንሱን በየአተ ትምህርት ቤቱ ምናምን ይሄድ እንደዛ እናረጋለን ሶሻል ተማሪ ሆነሽ ግን ናቹራል ተማሩ ማለት አይከብድም ኢንተረስታቸው የሆነ ሰው ነው እንዳይፈሩት እንዳይፈርተሽ ነው እንዳንስሽ እኛ እኔ አይደለም ተማሩ ምናምን እንላው ያው ይዛን እዛ የሚሰሩትን ሰዎች ሶ እዛም ሴቶች አሉ እንትን ፒኤችዲ ያላቸው ምናምን ከዛ እነሱ ሂደው ኤክስፒሪንሳቸውን ሼር ያደርጋሉ ለተማሪዎች ኦኬ ሶ እድል የሚሰጣቸዋል ትሬኒንግ ሞር ሴቶች ወደ ሳይንስ ፊልዶች እንዲገቡ ለማድረግ ነው ዳትስ አ ጉድ አይዲያ ፒኤችዲ መቀጠል አሰባለሽ አንቺ ለምን? አይ በቃ እንደምርት ዶክተር ሃና መባል አስፈልግኝ። አይ እምር እንጃ ወደፊት ማስተርስ ጋር ደርሰሻል። ወደፊት እስኪ ትልቅ ሆነሽ ከቀየርኩት ወይስ ትልቅ ነሽ አሁን? ትልቅ ግን ሌላም ስራ ሰራለሁ ብለሽኝ ነበር ወጪ የሚያስወጣኝ ስራ ግን ገቢ ማላገኝ ይሄንን ያልኩኩ ሳወሳስብብ ነው ቤቱ ይሄ ሰው ማገኝ ሰው ማገኝ ኦ ኦኬ ፖቴንሻሊ ወደ ገዛቤ መቀየር እቅዳለሽ? ሊቀየር ይችላል ስትጽፍ ምናምን ኦኬ ማለት እሱ በጣም ሩቅ ነው አሁን ሰውየው ቅድም ያነሳሹ አንቺ ኢንስፓየር ያደረገሽ ሰው እንዴት ነው እሱ ገንዘብ የሚያገኘው በደንብ እንትን አላልኩም ግን በደንብ አላየሁትም ግን እንጃ ወይ ማስታወቂያዎች ይሰራ ይሆናል ስለዚህ ይሄ የስራ እድል ሊሆን ይችላል ማለት እኮ ነው ለአንድ ሰው አይደለ ዝም ብሎ አንድ ሰው ሄዶ ሰው ማግኘት እንደ እንትኑ ካደረገው እንደ ሆቢ ነገር ካደረገው አት ሳም ፖይንት ቪዲዮ ምትሰራ ከሆነ ምትጽፍ ከሆነ ይሄንን ፕሮግራም ያዘጋጀላችሁ እንደዚህ እንደዚህ ነው እናም ለምን እንደዛ ሰው ማውራት ምናን አጀምር እንደሱ እስኪ አሁን መጻፉ ዳይኔ አሁን እንትና ማን ነው ደሃበሻ ወይ በዳት የኢንተንሽን ኮስት ነው ሼር አረጋለሁ ብሎሻላል ልክ እንደዛው ማለት ስለዚህ እስኪ እንትን ላለሁ ወይስ መቶ ከደረሽ በኋላ አይ በመሃል የሆነ ነገር ሊመጣ ይችላል አስተምሩ ለመቶ 300 ይያልሽ ሜዳለብሽ አላ ለመቶ ለምን ታቆም ያልሽ አይታወቅ የሆነ አይ በቃኝ ይሄን ያህል ስትሬንጀር ግን የሆነ እንትንም ሊሆን ይችላል ሳስቦ ሚደክም ይመስለኛል እኔ እንጃ እኔ ሳስበው ደከመኝ ራሱ መቶ ስትሬንጀሮችን በአመት ውስጥ አንተ አላገኘም ከዛ በላይ እንደምታገኝ ስራ አጋጣሚ በጣም ከዛ በላይ ልታገኝ ትችላለህ ግን ያው ያን የሆነ ኢንቴንሽን ታይም ምናምን በዛ ስትሬንጀር ውስጥ ገብተህ ماشي ماشي ነው ታገኝ ላይ ماشي ይችላል አንድ አንድ ጊዜ 6 ኪሎ አካባቢ ነው ሰራውና እንት መምጣት የሚችል ከሆነ መምጣት የሚችል ከሆነ 5 ሰዓት ወይ ሰዓታ ምናምን እንደዚህ አገኛቸዋለሁ ስራቀለ ቀዳሚና ሁድ ስራ ይለኝም ቀዳሚና ሁድ ማግኘት ይችላል ማhalle ረጅም ጊዜ አቋርጫለሁ ብያቸዋለሁ እሱ ለዛ ነው እንጂ በደንብ ማግኘትና ሰው
ማግኘት የሚፈልግ ከሆነ ወይ ራሴ እንትን እየጠየቅኩኝ ምናምን አሁን በደንብ ማገኝ ይመስለኛል ከአሁን በኋላ ትላለ። አንቺ ፈርተሻ ታቂምሽ የሆነ ሰው ላገኝሽ ብሎ ሆነ ስታስቢላ የመጀመሪያ ሰው እንዴት ስታገኝ አሁን ነርቨስ አልሆንሽም ቢያንስ? ወይ አሁንም ስቲል የሆነ ነርቨስ ትሆናለ ትንሽ ኮምፕሊት ስትሬንጀር ማግኘት። አዎ በጣም ማለት በጣም አንፕሪዲክታብል ነው፣ ምን ሊፈጠር እንደሚችል አታውቅም እና እንትን ላለው ነርቨስ ሆናለሁ። ቤት ነግረሻቸዋል? መቶ ስትሬንጀሮች እንደምትታወቂ አልነገርኳቸውም። እንዴ ማለት ትልቅ ስራ እኮ የሰራሽ እኮ ነው። ሪፕላያቸው እንደሚወሰ እንትን ይላል፣ ይከብዳል። ቤተሰብ ወይ ይህ ቪዲዮ የሚያዩት ከሆነ ያዩታል። አታሳያቸው? ላሳያቸው እችላለሁ። አየውና ጉዳችን ነው በቃ የልጃችንን ጉድ ማለት ከጎረቤት ምናምን ከሚሰሙ ከአንቺ ቢሰሙ ይሻላል። ጉድ አይደለም ይሄ ቶቶ። ወይም የሆነ ፌስቡክ ናን ይጠቀማሉ ወይ ቲክቶክ? አይጠቀሙ። ቤት ካሳያቸው ሲስተር ትላንትና እንትናለች ነገረቻት ለማዘር የት ልትሄድ ነው ምናምን ስትላት ከ22ኛ ሰው ልታይ ሰው ልታገኝ አላለቻትም፣ ግን የሆነ ቀረፃ ምናምን ምጽፋው ምናምን አለቻት መሰለኝ ችግር የለውም ብላ ሰው አሁን ትጠይቀኛለች። ምን ምትልሽ መስልሻል? አላቅም ከዚ አሁን ይከብዳል ግን ቤተሰብ በእነሱ ጊዜ አሁን መቶ ሰው ስትሬንጀር ማግኘት ማለት አንደኛ ለሴፍቲ ሂም ሊፈሩ ይችላሉ፣ ሁለተኛም በቃ ስራ የለሽም ምንድን ነው የምትባለው፣ ሁለተኛ ደግሞ ሰው ያጣ ምናምን እንደዚህ ሰው ላገኝ ነው ብዬ ዴት እያረኩ ነው የሚመስላቸው። እኔ እያረኩ አይደለም። ይህችልሽ ታስፈላትም ከዚህ ቤት አትወጣም። ለምን ዴት ማታረግ? የለም ያገኘት ሰው ከሀያ ሁለት ሰው እንኳን አንዱ እሱ ሀያ ሁለቱን እዚህ ውስጥ ሊስት ውስጥ አትክተል። የመቀየር ፖቴንሻል ያለው ይኖራል ብዬ አስቤ ነው። ቅድም ለምሳሌ ሀያ ሁለት ወንድ አሁን ቆንጆ ጠፋ፣ ከአስራ ስድስት ወንድ ቆንጆ ጠፋ። ቆንጆ ነው ብቻ ነው ማለት ቆንጆ ስልሽ ከውጭ ሳይሆን ውስጡ እስካሁን የሚሆን አይነት እንዳለ ሚስጥሩን አምጥቶ እየዘረገፈባት ውስጥ ያዘው ቴሪፋይድ የሆነ ጥያቄ መጣልኝ። የሆነ ጊዜ ላይ ያየሁት ማለት ነው የሆኑ 16 ነው 32 ጥያቄዎች አሉ ሰው ልጅ እሱን ሲጠየቅ they fall in love እነሱ ጥያቄዎች ነው የምጠይቃቸው። 36 ጥያቄዎች 36 ጥያቄ ነው አይቼዋለሁ። እሱን ነገር አይደለም ኤክስፐሪመንታል አላለች ኤክስፐሪመንታል ከአንተ ጋር እናደርጋለን። ኦልሬዲ ወድሻለሁ እኔ ምን ስለዚህ አይሰራም ብያለሽ አንስቶጅኛልሽ የእውነት ምን ያለ ቆይ አረጋጉት ቆይ በ36ኛው ጥያቄ ላይ ቅድም ግን ማለት ነው ፕሮዲውሰራችን የሆነ ያህል ሰዓት ላይ ካሜራ ጠፍቶ የሆነ ጉዳይ ስትወያዩ ነበረ ጠየኳት እኮ የተወያየነውን ጥያቄ እንዳለ አውራኑን ሰማችሁት? አዎ እንደገና አውራ ሰማችሁት? ሁሉ ነው እንዴ? እኔ ከእናንተ ለምንድን ጠየቅ? ሀያ ሶስተኛ ሰው ልትሆን ነበር ያሰብነው እኛ መጀመሪያ ነው አይደለም? አይ አይ የምር ግን ብቻችሁን አላገኛችሁ? እንደ ጸባይሽ ነው እንግዲህ ስለ እኔ ሊጻፍ ማለትና ወይ ደግሞ እንትን ቁጥር እንወስን ሀምሳኛ ሰው ምናምን ትሆናላችሁ። አንተ ሀምሳኛ አንተ ሰባ አምስት ሀያ አምስተኛ ወስኛለሁ ማለት ማነው ሀያ አምስት አለ አንድ ልስ እንትን ላይ ትዊተር ላይ ለምንድን ነው እሱን 25 ማለት የሆነ ጊዜ ልንገናኝ ብለን አልነበርኩም እኔ እና ከዛ እንደውም በቃ 25ኛ ላይ አገኘሃለሁ ምናምን ብለን ግማሽ ግማሽ አይደለም 25ኛ ምንድን ነው የሚባለው ሩብ ሩብ ነው በለው እኔ ግማሽ ላይ 50 ላይ ሆናል ሆናለሁ 50 እስኪደርስ ቆይ በጣም ብዙ ሰዓት ነው የሚሆነው ይቆያል አይ ለቀ ይችላል አይታወቅ አሁን ቶሎ ካረክሽ አሁን ይሄንን ሲያዩ የሚጽፉልኝ ይመስለኛል ትዊተር ላይ ሼር ታደርጋለሽ ኢንስታግራም ይለሽ ኢንስታግራም ይለሽ እዚህ ትዊተር አንድሮን ነው ማስቀምጥላችሁ ያ ነገር ይቀይረው እንዴ ሶዮ ቪዲዮ ኤዲተሩ ሰሞኑን ያረጋበት አይደለም የኢንስታግራም ሃንድላ አሁን እሷን ትዊተር እናደርጋለን የእሷን ትዊተር እናደርጋለን ወይ ዲስክሪፕሽን ላይ እናስቀምጣለን ከዛ አፕላይ አድርጉ ፊልተር ትደረጋላችሁ መጀመሪያ ከላገር ኒድ እንዳትሉ ቤት ሄደና ወራ እንዳትሉ ኩላችሁ ተጠብቃችሁ ለበት ሌላ ምን አለ ለምን እየጠጣና ነው ወራ የሚልሽ ሰው ይኖራል አይ እንደዚህ ነው ቦታ ብዛት ነው የኔ ቦታ መነግራችሁ እንደውም በነገር እና አሁን ግን ያሰብኩት በጣም ፈንም የሚሆነው ይሄ ወክ ያደረክ አይነት ወይ የሆነ ሃይኪንግ ምናምን እሱም ግን ደስ ይላል በደንብ ታወራለህ ዳስ ቨሪ ፐርሰናል ነገር ሃይክ ያደረክ ከስትሬንጀር ጋር ማውራት
ፐርሰናል ያለ በግሩፕ የግሩፕ ሃይኪንግ ግሩፖች አሉ። ዶክመንተሪ ነው ይመስለው ሃይኪ ያረከ መንግስታችንም ደግሞ የሚገራርሙ ወክዌዎች ሰርተውልናል። ከፒያሳ እስከ እንትን እስከ ምን ከተሞስ ከፒያሳ እስከት እስከ ቸርችል እስከ ቸርችል እስከ ታች እስከ አላየሁት እንድነው ባሉ ይሄ አዲስ አበባ ለጋር ድረስ አለ ፓርኩ እንደዛው ስለሆነ ማለት ነው። ወክ ማድረግ ያለኝ ራሱ ከመኪና ላይ ይሰፋል በጣም መኪና ማይሄድበት ማለት ነው ማይሄድበት እዛ ላይ መሐለክ ያረክ የሆነ ቦታ ቁጭ ይያለ የተደስ ወሬ ደግሞ አይጠፋበትም እንምታየው ነገር ምናምን ይኖራል እና ሰውን በደንብ ይገባል ደግሞ ከሌላ ሰው ጋር ያለውን ኢንተራክሽን ምናምን ስለምታይ አሁን ከልጅቷ ጋር ወክ ያረግን ያልኩ ጋር ብዙ ነገር ነው ያጋጠመን የሆነ ፖሊስ ኦፊሰር አውርተናል ምናምን አላማውን ስቷል ማለት ነው። የምሬ ነው ቀለል ሌባ ስታይ እንደውም ይሄንንማ ችሏል ትላል ፖሊስ ከጥያቄው ሁላ ጥፊው የሚቀድም ነው ይመስል ሄጂ ሪፖርት ራደጉል ለሄጂ አጣ ምንድን ነው ይሁን እንትን አይታል እንትን ይሰሩበታል ቪዲዮ ይሰሩበታልና ልጁ ዲያስፖራ ነው እና ወደ አዲስ አበባ ስትመጡ እንደዚህ እንደዚህ ነገር አለ ግን ኖርማል ነው ምናም ይላል እሷን ቆረጧትና ወደ አዲስ አበባ ስትመጡ አለና እሱ የተናገረውን ፓርት ቆረጡት ከዛ አንዱ ልጅ ሲወጣ ያው ፌደራሎች ናቸው በጠረብ ያነሷል አንዱ በጥፊ ነው እንዳደነግጡ ኖርማል አዲስ አበባ ያን ሰው ይላል ከካፌ ይጠሶ እንዳደነግጡ ኖርማል ነው በቃ አዲስ አበባ ስትሄዱ በጣም ሁሉም ነገር ፒስ ነው ምናምን ከዛ ያንን ክሊፕ ያሳያል እንዳደነግጡ ኖርማል ነው የሆነ ያዩት ቪዲዮ እንደውም ስለ ፖሊስ ከተነሳ ሪካርድ ያደረገ አይ ቲንክ ዲያስፖራ ነው መሰለኝ ቲክቶክ ላይ ነው ያዩት ሪካርድ ያደረገ መብት ነው የመቅረጽ መብት አለኝ ይሏል የምን አባ መብት ነው ብሎ ስልኩን ሲሰብርበት አይ ሲን ዳት ወይ ነገር መብትህን መጠየቅ አትችልም ማድረግም ስለ ምትወሩ ኤግዛክትሊ ወንደና ምን ይለበት ሌላ ቦታ ቀበሌ ላይ ጠይቅ ፖሊስ ጠይቅ ጭራሽ ቀበሌ ጭራሽ ቀበሌ ካልከፈልክ ቀበሌ እኮ አይሰሙም ሁላ እዛ ሌላ ነው የሚጠይቅ ነው ሰላም ለእግዚአብሔር ሰላም ሰላም ነው ስትል ከፍላ አውራ ይሻልከፍ ግን የሚሰሙን ሰዎች ግን ቀበሌ የሚሰሩ ካላችሁ መታችሁ የእናንተን ድምፅ አሰሙ እውነት ነው እዛ ሁሌ ነው እንደዚህ መንቀልድባችሁ በቃ ቀበሌ ሀገር ሙሉ ነው የሚቀልድባችሁ እናንተ ብቻ አይደላችሁ ግን አንቺ ግን ሲገቡ ነው ቆይ እኔ የምር ጥያቄ ማለት ነው እውነት ሰዎች የሆነ ሲገቡ እዛ ነው እንደዛ አይነት ሰው የሚሆኑት ወይስ እዛ የሚገባ ሁሌ እንደዛ አይነት ሰው እንደዛ አይነት ያረጋል ምስ አንዴ ላስ ይቀይርሻል ሶሶሎጂ አይደል ተማርኩት የሆነ ላስገባ ሂጪ ስንሳስ ነው ምስ ተኩል ሳይሆን እየደረስነው ምናምን የሆነ ነገር ደማ ያለችንም ብቻ እንዴት እንዳመነጫጨቀችን አይሰሙም ምናምንና ለማስገባት ማለት ነው እዚህማ ሰራም ብዬ ትቼው ሄድኩኝ ከዛ በኋላ አልሄድኩም ማለት እንደዛ እንደነሱ መጨረሻ እንደነሱ እንደሚሆን አወቅኩኝ አስብ ያው እንሷን አንቺን 10 አመት ትፈልጥሽ ከሆነ ሳታቂ ታይም ትራቨል ነው ያረክሽ እንዴ በጣም ከባድ ነው ከትልቅ ሰው ጋር መስራት ከባድ ነው ከዛ ፕሮግራም ይቀበላል ሲሆኑ አዎ እኮ አሁን እኮ ያልገባኝ ነው አይ ቲንክ የቦታውም እንትን ይመስለኛል ሲቹዌሽኑ ሰዎቹ ናቸው የሚቀይሯቸው ወይስ ቦታውም ኢንቫይሮንመንቱ ነው ገብቷል የሚመጣው ሰው ነው የሚቀይረው ወይስ አካባቢ አብሮ የሚሰሩ ሰዎች ናቸው አሁን ለምሳሌ ልንገር እኔ ከማየው አንዳንድ ቢሮዎች ውስጥ የሆነ ወረቀት ስትይ ይመጣል ከዛ ይሄ ወረቀት እኮ የለም ትሏለች ለምን ትናንት እንዳልነግርሽኝ ምናምን ምናምን ይጨቃጨቃታል ያበሳ ይሰርባታል ምናምን እናንተ አትረቡ ምን አይደል አሁን ከሱ ጋር ተነጋጋ ሴትዮዋ ሺ ኢዝ ፒስድ ኦፍ ተነርበለች እኔ ቀጣይ ነኝ እኔ ወረቀቱን አሟልቻለሁ አሰጣት ምንድን ነው ገባ እና እዛ አካባቢ ያለው ከሁሉም ሰው ጋር የሚመጣው ወደ እነሱ የሚመጣው እንትን ያናድዳቸዋል ምን ያደረጋቸዋል እና አንተ ሪፍሌክት ያደርጋል የባህሪ ለውጥ ያመጣል አክቹዋሊ ሁሉም ሰርቪስ የሚሰጡ ሰርቪስ ላይ ያሉ ሰዎች በጣም ከባድ ስለሆነ ብዙ ሰው ስለምታስተናግድ አሁን እንትኖችን ማየት ትችላላችሁ ይሄ ረዳት ታክሲ ረዳት እንደዚህ እንደዚህ አረ ዴር ስዊት እኮ ብዙ አሉ አብዛኞቹ አሉ አንዳንዶቹ እንትን ይላሉ የሚጫወቱ አሉ ካንተ ማይ መጫወት እንኳን ማውራት ላትፈልግ ይችላል ዲፔንድስ ኦን ዘ ታይሚንግ ሰው አክባሪ የሆኑ ሰዎች ምናምን አሉ በብዛት እንደ እንደዛ መሰለኝ ግን ቢበሳጩም ይሆን አንደርስታንድ አንደርስታንድ አደረገው አንዳንድ ሰው ብዙ ሰው ነው የሚያጨቃጨቃቸው ኤግዛክትሊ መልስ ሳንቲም የለኝም ይያሉ መልሳንታ ኔክስት የሚገቡት ሰዎች ከዛ ረዳት ጋር ተስፈላሽ መልስ ቢለውሱ መልስ ሲለውላ ዝርዝሩ ነው ተዚህ ቢለው ቀድም የጨቀጨቀ ሰው ይያሉ ግን እነሱም እንትን ያ መልስ ይዘው መልስ አንጣ ስትለው ጠይቆ መስጠት ስለማይፈቀው ይሰጣሉ ይልና እሱ ሲፈልግ ነው ይሰጠ አዎ ስለ አንተ ቻትር ሰው አዎ እሱ ነው ሲፈልግ ይስጥ ምን አገባ አንተ ልክ ነህ
ገባስ ተወርድ ግን አንተ ይዘም ወረድ ነው ዋናው አብዛኛው ተማረ ሐሳብ ይሁን በኋላት ወይ ካልተቀበልክ አይ ስለሽ ባለፈው 50 ብር ሰጫለሁ እዚህ ከመገናኘት መስመር ከተዝ ካለ ይሄን ምትቆነ መልስለት በእናትህ ወይ በካርድ ካሰነት ሪዶ መሰለ ታክሲ ስትሆነ ምስተማኩል ባለፈው ትችውረልክ ልጅ ይተላለፍ እንዴ ግን ይሄ ነገር ሪዶ ላይ ይሄ ነገር እውነት እንትን ላይ እናስገባስ ትል ነበር ሬዲዮ ላይ ቀርበው ይሄ ፕሮግራም የሚል ሀሳብ አንስተኛ እንደ ዝም ብሎ ማዘጋጅ ይብል ማለት እኛ እዚሁ የቀረጽ ነው ለነሱ እንሰጣቸዋለን ኦዲዮን ብቻ አሪፍ ነው ብዙም ሲቆራረጡ ፓርቲ ኖራል ልክ ሰዎች አሉ ማለት የኛ ፍሪደም እንዳናጣ ያው ዩቲዩብ እና ሌሎች ኦዲዮ ፕላትፎርሞች ላይ ይቻላል ግን እና ዩቲዩብ ላይ ዛም ሬዲዮም ላይ ይቻላል ማን ተለክለናል እነሱ ከተስማሙ ያው ዲሉ ከነሱ ይሄ እንትን አለ አይደል እንዴ የማን ነው JTV ላይ ያሉት ሸዋፈሩ አይ ቲንክ ያሁን ማዛ ሸጋል ነው ሸገር ላይም ማዛ ታቀርባለች ዩቲዩብ ላይ ወጣል ቪዲዮ ግን ምንድነው መጀመሪያ ከስቱዲዮ ላይቭ ይተላልፍና ከዛ ላይቭ ሪፖርተር አድርጎ ያ እነሱ ማንንም ግዴታ የሚያደርገው ነገር የለም እንደዚህ ከተስማማና ኦፍ ኮርስ ከተስማማ ለማን ነው ግን ስለ እንትን ካወራ ይቀር ስለ እነ ሸዋፈሩ ምናም ካወራ ይቀር ከ666 ጋር በተያያዘ የሩፍናንንም የሮፍናንም ብሏል አላቀ የእንትናን ዘፈን ይሰማውት ሮፍናን ሲባል ነበር በጣም በቃ ያዛጉት ነው ከሶሺዮሎጂ አንቺ ከሶሺዮሎጂ ማለት እንግዲህ የማህበረሰብ እርስ በርስ ቁርኝት ግንኙነት ምናምን ነውና ምንድነው ኢትዮጵያና 666 እንደዚህ ያለን እንትን አሁን ሁሉንም ነገር ምን ይመስልሻል አንቺ ባንቺ እንትን አዎ ወይስ አንቺም 6 ስትታይ እዚህ ብቻ አይደለም መሰለኝ ግን ሌላ ሀገርማ እንደዚህ የሚጃጃለው የለም በጣም ጥቂት የሆኑ አዎ በጣም በቃ የተመታ አስተሳሰብ ያላችሁ አይ ኮንስፓይሪሲውን እንደዚህ አይነት ኮንስፓይሪሲዎች ይሄ አሁን እሺ ኮንስፓይሪሲ ሳቡ ቀር ካላችሁ ይቅርታ ግን አሁን ለምሳሌ እነ ባውዛት ወፍራሙ ሰው ይድምጽ ወጣ ወፍራሙ ሰው ይሄ አሌክስ ጆንስ ያ መጻፍ የሚጽፈው ሰው ስሙ ማን ነበር ዴቪድ አይክ ነው እነሱ መጻፍቶች ብታነባቸው በቃ ለተመሰሳይ ነገር ነው እንደዚህ 666 ስቶሪዎች ምናምን ነበር የሚያወሩት ማለት ነበር የሚያወሩት የዛሬ አመት ግን አንዳንዶቹ ግን ለማርኬቲንግም ነው መሰለኝ ይጣቀሙታል ለማርኬቲንግ ሰው በጣም ኮንሲም ስለሚያደርግ መጻፍ ምናምን ይጽፋሉ በአማርኛ ነው ብዙ ባይዘው አንብበሻል አላነበብኩም ግን ያለው ወንድማችን ያነበበው አላንድ ሁሌ የሚጠቅሳት አዎ የሳጥኔል ጉልብ ኢትዮጵያ አንዳንዴ ግን ምቀኝነት ነው ሰው ሰክሰስፉል ሲሆን ሰርቶ ነው ብሎ ማሰብ ይከብዳቸዋል መሰለኝ አዎ እሱም አላንድ ሁለት ደግሞ ማለት 6 ቁጥር በቃ የሌላ ሚኒንግ አለው አሁን በዚህ ሰዓት ላይ አይ ሚኒንግ እኮ አለው ኢቭን ምልክቶች ራሱ በቃ የሆነ ነገር ታሳይ በሁሉም ላይ ሲምቦሎጂዎች ነው 6 አሁን ለምሳሌ 666 ለምሳሌ ማለት ነው በእንትኖች ካየኸው በክርስትና ካየኸው ከሆነ እንትን ጋር ያገናኙታል አ ከማን ነው እስከ ሰይጣን ጋር ያሪው ምልክት እናምን አው ማርክ ኦፍ ዘ ቢስት ከዛ በእንትኖች ደሞ ስትሄድ በኒው ኤጆች ስትሄድ ደሞ 666 ሌላ ሚኒንግ ነው ያለው ህይወት ላይ አሁን ባላንስ ማድረግ መጀመር አለብህ ማለት ነው እሱን ቁጥር ማይ ስትጀምር ማለት ነው ገባ አይደል ስለዚህ ኢትስ ጀስት ኤ ማተር ኦፍ ላይክ which side are you on አለ ለአንተ ድምጽ ነው የምትሰማው ነው ኦኬ እኔ ክርስቲያን ስለሆንኩኝ 666 እንደዚህ ነው ሚኒንጉ ካልክ ያው የሰይጣን ሚኒንግ ይኖረዋል ማህበረሰቡ የሆነን ምልክት የመጥፎ ነገር እንትን ነው ብሎ ካስቀመጠው በኋላ በዛ ነገር እንትን አለ ማለት አይከብድም ምን አለ ማለት ለምሳሌ በቃ 6 ቁጥር 666 13 ቁጥር ቻይና ውስጥ አይወድም ከተባለ አይወድም ማለት እኮ እሱ ነው ምልኩ that's an evil number ዘፈን ላይ 13 ቁጥር ብታመጣ ጥሩ ነገር እየሰራ ነው አንተ ጋር ማህበረሰቡ አስጥ አዎ ካንተ ጋር ምንም ግንኙነት ባይኖሮ ግን ምትኖርበት ሶሳይቲ ግን ያንን እንት በዛው ግን ይሁን እንደዛ ብለ ምን ኖር ከሆነ ሁሉም ነገር ባለበት ሊቀር ነው ገባ አሁን at some point ሴት ልጅ ግርዛት የሚያወግዙ ሰዎች ይወገዛሉ ባህል እኮ ነው እየተባሉ ማለት ነው ገባ ስለዚህ ሶሳይቲው ያለበት እዛ ጋር ነው ብለ እንተ እዛው ጋር ከቀረ ያው ባለንበት ቀረ ማለት ነው አይደል ስለዚህ እንደዚህ ቻሌንጅ የሚያደርጉ ሰዎች በጣም ያስፈልጋሉ አሎዛ ለውጥ አይኖርም እድገት አይኖርም ጋይ ግን እዚህ አዲስ ነገር አይደለም ለኢትዮጵያ ቀደም ያለችው ነገር እኮ አዲስ ነገር አይደለም አይደለም ሁሉም ማለት አሁን ግን ኢቮልቭ ያደረገ ነው እነሱ በፊት የዛሬ 20 አመት 666 ምናምን ያሉ
ሚዲያ ላይ ዶክመንተሪዎች ምናምን ይሰሩ የነበሩ ሰዎች አሁን ምን እየሰሩ ነው? ኮቪድ እውነት አይደለም የሚሉ ኮንቨርሴሽን ይሰራሉ። ኢቮልቭ ያደርጋል ወይ ኤሊያኖች ወደ ሰፈር ተቀምጠው እያዩ ነው የሚል እንትን ያወጣሉ። እኛ እዛ ላይ ነው ያለነው ነው አሁንም ወደኋላ ብዙ ነገሮች ላይ ስቶሪው ሶሳይቲ ፊት የሚያደርገውን ስቶሪ ፈልገህ ነው የምታመጣው ነው አይ ሬዞኔት የሚያደርገው ሬዞኔት የሚያደርገው አሁን ይህ መጥቼ እዚህ ሀገር ስለ ኤሪያ 51 ላይ ኤሊየኖችን አሜሪካኖች አስቀምጠው እንደዚህ እያደረጉ ነው ምናምን ምናምን ማንም አይሰማም። የአሜሪካ ሴሌብሪቲዎች ሰብስበው እንደዚህ እያደረጉ ነው ነዋድ ዝገነ ሊስንት ኮንቴክስቱ ስታመጣ ሃይማኖት ጋር ስታገናኝ ሊወሩን ነው ባህላችንን ፊር ግን ባህላችን ተወሯል አልተወረረም እሱ ሌላ ዲስከሽን ነው ማለት ነው። ግን ኤቭሪቲንግ ታምናለህ በ666 ምን ማለት ነው? ጥቅ ለምን ደነገጣችሁ? ታምናላችሁ በ666 ማለት በ666 ማለት ምን የሚታመንበት ነገር አለ? ለሰገር እኮ አይደል ታምናለሽ አንቺ በ666 ምንድነው ድሮ ግን እንደውል ነበር ትዝ ይልሃል? አዎ ትደውል ነበር። አዎ ያረም በመከራል እንደዛ ከሆነ ባለፈው የሆነ ነገር አይተን ነበር ኢንተርኔት ላይ ፖስት አድርጎ መመዝገብ የምትፈልጉ ሰዎች አራት ሺህ ብሱት ብር አስገቡና በባንክ አካውንት ከዛ ሚሊየነር እናደርጋቸዋለን በ15 ቀን ውስጥ እና የምንናቸው እነሱ የ666 አባል ነው 66 ዋና መልማዮች ተዘጋጅተው ፖስት ነው ያዩት አይሰምቻሉ 4500 ብር ሊበሉ ነው 4500 ብር ይበላሉ በደንብ እኔ ይገርመኝ ይልክላቸው ሰው ይኖራል ሚለው ያልፍልኛል ብሎ ነው ቀልዳለን እንደውም ማለት ነው 50 ብር አድርገው በጣም ከብዙ ሰው መብላት ይችላል ምክንያቱ 4500 ብር ካረጉት ይከብዳል። አዎ ይሆነ ሪስኩ ይጨምርበታል። አዎ 50 ብር ሲሆን እንደኔ ለማልመት የሚሞክር ሰው አለ። ትሞክር ነበርን 4500 ብር ቡልሺት እንደሆነ ስለማቅ በ4500 ብር አልጫወትም። በ50 ብር አልጫወታለሁ ኖርማሉ። የምር ቢመዘግቡ በ100 ብር ማልመድ አልጫወትም። ቢመዘግቡ ውስጥ አይ ዱ ሲ ሃው ፋር ኢት ጎዝ ማን ስናይ ከዛ በኋላ እኮ ለካ በነ ቆብ ለብሰ ምናምን እንደው አይ ቢያፓዝ አሁን በሚሉት መንገድ አፌክት ቢያደርግስ ላይክ ያለው ሲቹዌሽን ምናምን ዳውድ ቢ ቬሪ ኢንትረስቲንግ ሪሊ መማሪያ ይሆናል ቢያንስ። አረ የሚገርማት አንተ አስበሃል በቃ ላይፌ ላይ ይሁን አዲስ ፓዝ እንዲዝም ብዬ እየሄድኩ ነው ማለት ነው። አረ ለምሳሌ አሁን እንደዚህ ፖዘስ ተደረግ ወይ በመንፈስ ዘመናምን አንተ ማንነትን ኮምፕሊትሊ ልታጣት ይችላል። አሁን አለመያዝም በምን ታቃለ? ምን አላቀ ግን አልተያስክም ብዬ ነው ያወራው ያለውትና ከተያስክ አሁን ያለ አሁን እንደምታስበው አይነት አስተሳሰብ ላይ ኖር ይችላል ኮምፕሊትሊ እንትን ሊቀየር ይችላል። ሱማ የዛሬ አመትም እኮ ያለኝ አስተሳሰብ ካሁን ይለያል። አው ግን በምን ይለያል? ያኛው ገባ ፖዘስት ሲሆን ዩኒቨርስ ነው ያንተ ሐሳብ አይደለም። ያንተ ሐሳብ አይደለም። እትኛው ማሳብ የኔ ሐሳብ አይደለም እኮ ይጣና ሐሳብ ነው። ከባድ ነው ብሩክን አትግባ ብሎ ማሳመን። አትግባ እኮ አይደለም ሳብር ኮኒ ገባ ሳብር ኮኒ አይ አትግባ ሳይሆን ከገባ በኋላ የሚፈጠረው ነገር የሚሉ ነገር what would happen tell me እስኪ what would happen I don't know I would get possessed I don't know እኔ ምን አውቃለሁ እኔ እኮ ይዘኩ ነገር ነው ከዚህ በፊት እንደዚህ አይነት ነገሮች እኔ ላይ they don't work ቢሰራ እኮ ብዬ ነው ቢሰራ አይደለም አንተ እኮ አንተ ምን መጀመሪያ እውነት አይደለም ብሎ አሱ ማርጉ ነው ያወራ ያለው እኮ እኔ እኮ ቢሆን አሁን አንተ በ50 ብር ለቀልድ ገብተህ የምር ቢሆንስ የማትወጣበት አይነት ሲቹዌሽን ቢሆንስ በቃ እንዴት ነው ማለውጣው? በቃ አልወጣም ነው እንዴ? ብቻ የራሱ አድቬንቸር አለ። አረ በ50 ብር ግን አንተናት አትመዝግብ ባራት 500 ብትመዝግብ ይሻላል። አሁን እሺ እነሱ እኮ ሲጀመር ፕሮሚስ የሚያደርጉልህ ሚሊየነር እናደርጋለን ነው አዎ ፖዘስ ሆናለ ምናምን አይደለም አይ ኦፍ ኮርስ ግን ዩ ዊል ሴል ዩር ሶል ነፍስህን ምክንያቱም ሚዲያ ላይ የምትሰማው እሱ ነው ነገር ነፍሱን ለሰይጣን ሸጠ ምናምን ሸጠና እንዴት ነው ሃቭ ዩ ኤቨር ትራይድ ዳት ሺት ለምሳሌ እንት ላይ እኔ አይ ቲንክ 8 ታክፍል ነው እናን ይያለው ማለት ነው ያኔ ነው ስለ ኢሉሚናቲ ወይ 7 ታይ ወይ 8 ታክፍል ዘ ፈርስት ታይም የሰማሁት መሰለኝና ቤቴድ ኩለ ዩቲዩብ ገባው አይዮይ ቪዲዮ ሰው በፍላሽ ሰጠኝ ነበር expectation in that yeah youth video but I was very disappointed kaza ehe neger ma I have to test it myself alku kaza entin jemerkulle how to sell your soul unam yalku youtube lane videos ma yejemerku malat ehe dam endezi unam kemareg uch yallutun mokkeryallo na maybe I have sold my soul I don't know
እስካሁን ግን ሚሊዮነር አልሆንክም። ስለ እርግጠኛ ነህ? አልሸጥክም? አንድ አንድ አልሸጥክም። ሶሌን ስሸጥ እኔ ለሚሊዮነርነት አልነበረም። ፖድካስት ለመጀመር ነበረ። ፖድካስት ለመጀመር ነበረ። አታነካከም። እኔ እናንተ ሁለታችሁም ሳታጉት በቃ ራሳችሁን ሽጣችኋል ማለት ነው። አይ ሚሊዮነርነት የፓኬጅ ዲል ነው፣ አምጥቶ ነገር አይደለም። ከዛ ተጨማሪ አይ ቲንክ ወይ እኔ ሚሊዮነር ስለሆንኩኝ ለዛ ነው አልሰራለ። አይኛ ፖድካስት ወደዛ ይሄን አይደለ ነው። ለማንኛውም ግን እንግዲህ አንስ ይተታል። ሌላ እንታስበልሽ አንቺ። ስለዚህ ይሄንን ቪዲዮ ግን በቃ ቀንጭበው የሚያወጡት ከሆነ ሳውንድ ባይት ጀለሲ ዲስክሌመር ታስቀምጣል። ልክ እንደባለፈው ሳምንት ምን ነው እኛ ከነሱ ጋር ምንም የሚያገናኘን ነገር የለም። ነገር የለም። አይወክሉንም። አሁን ወክላችሁ እስኪ አቤት አሁን ጥያቄ ያለኝ የሚመስለሽ እዚህ ጋር የጂ ቅድም ያነሳውበት ምክንያት መሰለሽ፣ አሁን እነዚህ 4500 ብር አስገቡ የተባሉ ሰዎች ያስገቡ ሰዎች እንዳሉ እርግጠኛ ነኝ። እንደዚህ ፊያስም ምናምን ሄደው የሆነ ሰው ብቻ በሞብ እየተነዳን የምንሄድበት መንገድ እንዲህ ነው። ከእናንተ ትምህርት ጋር እንዴት አያይዟል? It doesn't make sense to me. የኛ ሀገር እንደዚህ ነው አይደለ? ይሄ ኢንዲቪጁዋል ይሁን ፐርሰናል ይሁን እንትን አይደንቲቲያችን በጣም ለስ ኮሚኒቲ አይነስ ነገር ነውና ይሄ ሙቭ ነገሩ በጣም እንትን ነው፣ ከባድ ነው የሚሆነው። በጣም ሶሻል አንስ እንትኑ ስለሆነ ማህበረሰባችን እርስ በርሱ በጣም ስለሆነ ተቀራርቦ ስለሚኖር ምናልባት አንድ ሰው ያመነበትን አለማመን ይከብዳል። ግን ወዴት እንሂድ ይመስልሻል? አሁን እየተለያየ ነው መጣ ይመስልሻል? እኛ አሁንማ እየሆነ ነው፣ ኢንዲቪጁዋሊስቲክ እየሆነ ይመስለኛል። ስለዚህ ያ ሲቀረሙ እየቀነሰ ይመጣል ይሄኛው ነገር። ያርግልን ስ አንቺ 4500 ከፍለሽ ትገቢያለሽ? አልገባም። ለምን? 50 ብር 50 ብር ቢሆንስ? አይ አልገባም፣ አልፈልግም። ትፈሪያለሽ? ትፈሪያለሽ? ለዛ ነው ሪስኩን ሳይሆን የሚሰራ ይመስለኝም። እሺ የሆነ ጥያቄ ልጠይቅሽ። የክርስትና ላይ ያለው ሰይጣን ማለት ነው እኔ ሁሌ ማስበው ነገር ነው። ማለት መጽሐፍ ቅዱስ ላይ ምን ይላል መሰለሽ? መጽሐፍ ቅዱስ ታነበልሽ? ምን ይላል መሰለሽ? ትልቁ ያው ቃል በቃል አላስታውሶም፣ ግን ትልቁ ዴቪል ላይ የተጫወተው ትሪክ ሰው ልጅ ላይ አለመኖሩን ማሳመን ነው ይላል አይደል? ሶ ይሄንን በጣም ዲፕ ሄጄ ልረዳው ካልሽ ማለት ነው ምናልባት ሰይጣንም ቢሆንስ ሸውዷቸው እንደሌለ ማለት ነው። ከዛ ሌላ ካራክተር ፈጠረ። ቁረጥልን። ከዛ ሌላ ካራክተር ፈጠረ። ቁረጥልን። ያው ክርስትና ከቢሊየን በላይ ተከታዮች አሉት። ሶ አልሰራለትም ማለት ነው በትክክለኛው ከሄድን። ገባ? ሶ ዋት ኢፍ ዘ አክቹዋል ትሪክ ዋዝ የተጻፈበት አንግል ግን ከዛ አንግል አልነበረም። አሁን ያልከው ነገር ከምን አንግል ነው? ሰይጣን መጀመሪያውም ለክ አንተን ሰይጣን የለም ብለህ ካመንክ አውቶማቲካሊ እግዚአብሔር የለም ማለት ነው። ከዚህ ኤቲስ ትሆናለህ። ዩር ዋን ስቴፕ ክሎዘር ለሰይጣን ኤቲስ ትሆን እስ እንጂ ሌላ አሁን ያልከውና ብላ እንደዛ ቢሆን ሳስረዳህ ገባ። እሱን የምር ያሳመነህ ከሆነ ማለት ነው የተጻፈበት አንግል አንተ ካልከው አንግል አይደለም እኮ። ግን አይደለም እንደዛማ ቢሆን ኖሮ እኔ ያልኩት ነገር ሙሉ አይሰራም ነበር። ገባ? የምር ትሪኩ ግን እንደዛ ቢሆን እየሰራማ ነው ሰው መጀመሪያ። ሁሉም ሰው መጀመሪያ ከቢሊየን ሰው በላይ ሰይጣን የለም ብለህ ማሳመን ከቻልክ ብዙ ሰው ኤክስፔክት የሚያደርገው እግዚአብሔር የለም ብሎ ያሳመነኛል ሰይጣን። ግን እንደዛ አይደለም ትሪኩ። እኔ የለውም ብሎ ነው የሚያሳመነ ሰይጣን መጀመሪያ። እኔ ሰይጣን የለም ብሎ ካሳመነ ሰይጣን አለመኖሩ ጭንቅላት ውስጥ ሎጂካሊ ጋድ አይኖርም ብሎ እንድታስብ ያደርግሃል። ዊች ሚንስ ለማንኛውም ከመጨለላችን በፊት ከመግባታችን በፊት አንቺ ምን ታስበልሽ? ብዙ ጊዜ ጠየከኝ። ማሊላ ማለት ታቡቱ ሰብጀክቶች መንካት አትወጂማ? አይ በደንብ ለመናገር አሁን አላውቀውማ። ምናልባት መጽሐፏ ከመወራት የሌለባቸውን ነገሮች እንደማውራት የሚያስደስተኝ ነገር የለም። ልክ ነህ። እኛ ብቻችንን ስንሆን እናወራለን። አሁን እንግዲህ አስቀስፈናል። እና ለማንኛውም ማለት የምትፈልጊው ነገር አለ መጨረሻ ላይ?
ቀደም ብለናል እንግዲህ ቲሸርት አስቀምጣላችሁ አንተም አዎ በቃ ጻፉልኝ አሪፍ ጊዜ እናሳልፋለን ሌላ ደግሞ ሁላችሁም ደግሞ ሰው ማግኘት ጥሩ ነው ስትሬንጀሮችን መንገድ ላይ የምታገኙትን ሰው እናላለ ወይ እንደኔ ፐርፐስ በፐርፐዝም ማግኘት አሪፍ ነው ምክንያቱም ሰርክላችን በብዛት ጣባብ ነውና ተመሳሳይ ላይክ ኢንፎርሜሽን ነው የምናገኘው ወይም ተመሳሳይ እይታ ነው ያለንና እንደ አይነት ሰዎች ነን በብዛት ያለነው ሶ ሌላ ሰው ባገኛችሁ ቁጥር የተለየ ሳይድ ታገኛላችሁ ስለዚህ ላይክ እስካሁን የምታምኑበት ነገር ሊያስቀይራችሁ የሚችል ሰው ራሱ ልታገኙ ትችላላችሁ ሶ ራሳችንን ቻሌንጅ ማድረግ ስለለብን ሰዎች ማግኘት ማዋራት መማር አሪፍ ነው ብዬ ነው ማለት ይገር ምክር ነው ና መሰግናለሁ እዚህ ድረስ ለመጣሽ እና አመሰግናለሁ ሶስት ስትሬንጀሮችን ስለተዋወቅሽ እሺ 75 75 ሊደፈን ነው ባንተ እኔ ሁሉ የመቶ ላይ ነኝ ለማንኛውም ይሄን ይመስላል የዛሬው ኤፒሶድ ቻው ቻው